ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? የዚህን ሳምንት የፍታ ፕሮግራም መሳይ መኮንና ሲሳይ አገና ይዘን ቀርበናል። በሳምንቱ በኢትዮጵያ የተከሰቱ ጉዳዮችን እናነሳለን። በተለይም የሰብአዊ መብት ኮሚሽን የኢትዮጵያ የሰብአዊ መብት ኮሚሽን ያወጣው ሪፖርት፣ የአቶ ኃይለማርያም ደሳለኝ ጋዜጣዊ መግለጫ፣ የህዝባዊ ወያኔ ሓርነት ትግራይ ገድልን የሚያሳይ መጽሐፍ በ55 ሚሊዮን ብር ሊዘጋጅ መሆኑ ተገልጿል። እንደዚሁም የቴዲ አፍሮን አዲሱን ሙዚቃ በተመለከተም አጠር ያለ ቆይታ እናደርግበታለን። እንድትከታተሉን ግብዣችን ነው። መልካም ቆይታ። ሲሳይ፣ ከአቶ ኃይለማርያም ደሳለኝ ጋዜጣዊ መግለጫ እንጀምራለን። አቶ ኃይለማርያም ደሳለኝ ለተመረጡ የሀገር ውስጥ ጋዜጠኞች መግለጫ ሰጥተዋል። ባለፈው ረቡዕ ዕለት ነው የሰጡት። መግለጫው ለተመረጡ የተባለበት ምክንያት እንግዲህ ኤኤንኤን የተባለ የኢህአዴግ የተቋቋመ ቴሌቪዥን ጣቢያ አለ። ዜናውንም ሲጀምሮ ለተመረጡ የመንግስት ጋዜጠኞች ለተመረጡ ጋዜጠኞች መሰጠቱን ዜናውን ሲጀምረው ስለገለጸበት ነው እኛም የተጠቀም ነው። ለተመረጡ ጋዜጠኞች ነው መግለጫ የተሰጠው። ጥያቄ ቀድሞ ተዘጋጅቷል። የኮሚኒኬሽን አማካሪው አቶ እውነቱ ብላታ ናቸው ጥያቄውን ለአቅራቢዎቹ በየተራ ሲያድሉ የነበረው። ለኢሳት በውስጥ በደረሰ መረጃ ለውጭ ሀገር ጋዜጠኞች የተዘጋጀው ተመሳሳይ የቃለ ምልልስ መድረክ በመጨረሻው ሰዓት ተሰርዟል። ይሄ ለምን የሚል ጥያቄ የሚያስነሳ ይሆናል። እስቲ ለምን ለተመረጡ ጋዜጠኞች ወይም ለተመረጡ ሚዲያዎች ተሰጠ የሚለውን ነገር ወደኋላ እናነሳዋለን። በዚህ ጉዳይ ላይ ኤርሚያስ አንድ ያወጣው ዳታ ነበረ። እንግዲህ የመንግስት ጋዜጠኞች 62 በመቶ ከቀረቡት ማለት ነው። ቀሪዎቹ 38 በመቶ ደግሞ የፓርቲ ሚዲያዎች ናቸው። ከነዚህ መሀል የመንግስት የሆነው የኢትዮጵያ ብሮድካስት ኮርፖሬሽን፣ ፋና ብሮድካስቲንግ፣ አማራ ቲቪ፣ ዋልታ ኢንፎርሜሽን፣ የኦሮሞ ቲቪ፣ አዲስ ቲቪ፣ የኢትዮጵያ ዜና አገልግሎት እና ይሄ ኢኤንኤን የተባሉ ሚዲያዎች ናቸው የቀረቡት። ከግል ፕሬሶች ሪፖርተርና ሰንደቅ ተገኝተዋል። እንግዲህ ለተመረጡ ጋዜጠኞች የተሰጠበት ምክንያት ምንድን ነው? ለውጭ ሀገር ጋዜጠኞች በመጨረሻው ሰዓት የተሰረዘበትስ ምክንያት ምንድን ነው የሚለውንም ያነሳን እንነጋገርበታለን። ጥያቄዎቹ በዚህ መልኩ፣ በቅድሚያ ለእያንዳንዱ ጋዜጠኛ የታደለበት ምክንያት ምንድን ነው? አጠቃላይ ጋዜጣዊ መድረኩ መንፈስ በዛ መልኩ እንዲቀርብ የተፈለገበት ለምን ይመስልሃል? እንደዚሁም ለውጭ ሀገር ጋዜጠኞች በመጨረሻው ሰዓት ነው እንደማይኖር የተገለጸላቸውና ለምንድን ነው ብለህ ታስባለህ? እንደው አንዳንዶች ግምታቸውን እየሰጡ ነው። አቶ ኃይለማርያም በተደጋጋሚ በመገናኛ ብዙሃን እየወጡ የሚናገሯቸው ህወሓቶችን እያስከፋ ነው። በተደጋጋሚ አንተም አንድ ወቅት ላይ እሳቸው የሚናገሩትን ሰብስበ ለተመልካቾች አቅርበሃል። በጣም የሚያስከፉ ከአንድ መሪ የማይጠበቁ እንደ ሀገር ክብርን የሚነኩ መግለጫዎችን፣ አነጋገሮችን ሲጠቀሙ ነበረ። እንደው ምናልባት ከዛም አንጻር ይሆን ወይስ በህወሓቶች መካከል ክፍፍል መፈጠሩን ያሳየውን ይህንን ለማለትም የሚያስችለው ይሄ ኢኤንኤን የተባለ በኢህአዴግ የተቋቋመ ቴሌቪዥን ጣቢያ ነው። እንዳሰማነው ከሆነ በዶክተር ደብረጽዮን ገብረ ሚካኤል የሚመራ ነው። ህወሓቶች በሰፊው የሚታዩበት የቴሌቪዥን ጣቢያ ነው። ከኢትዮጵያ ቴሌቪዥን አንጻር ለየት ያለ መረጃ ነው የሚያቀርበው። በኢትዮጵያ ቴሌቪዥን ማትሰማቸው ለምሳሌ ማቅረብ እንችላለን። የአቶ ኃይለማርያም ደሳለኝ አሁን የረቡዕ ዕለቱ ቃለ መጠይቅ በኢትዮጵያ ቴሌቪዥን ወይም ደግሞ በዩቲዩብ በተለቀቁ ላይ ተቆራርጧል። እዚኛው ላይ ግን ኢኤንኤን ላይ ግን እንዳለ ጥሬውን በተለይ በዜና ክፍለ ጊዜያቸው ላይ አቅርበዋል። አቀራረባቸው በራሱ የተለየ ነው። የሆነ ህወሓት ውስጥ ክፍፍል እንዳለ በሚያሳይ መልኩ ነው የሚቀርበውና እንዴት ታይዋል? ለምንድን ነው በዚህ መልኩ ጋዜጣዊ መግለጫ መስጠት ያስፈለገው? እንግዲህ ራሱ ያው ችግር በተለያየ መንገድ ያው ሀገሪቱ ውስጥ ያለው ሁኔታ ጋዜጣዊ መግለጫ ለመስጠት ፓርላማ ውስጥ ቀርቦ ለመናገር የሚያስገድዱ ሁኔታዎች አሉ። እየመጣ የተወሰነ ነገር ባላልክ ቁጥር ክፍተቱ እየሰፋ ስለሚሄድ ያው ቁጥር አንድ ተብለው ስለሚጠቀሱ እሳቸው አንዴ በጋዜጣዊ መግለጫ፣ ሌላ ጊዜ ደግሞ ፓርላማ ላይ ቀርቦ መናገራቸው ያው የተረጋጋ ሁኔታ ቢኖር በተወሰነ ጊዜ ውስጥ አንዴ ትመጣለህ፣ ከዛ በኋላ ትናገራለህ። የእሳቸው ወጥቶ መናገርን ብቻ ሳይሆን
እንደው ማንም ሰው ወደኋላ ሄዶ ራሱ በዩቲዩብ ላይ ያለፉትን 6 ወራት ቢገመግም የኢህአዴግ ስራ አስፈጻሚ ኢህአዴግ ማዕከላዊ ኮሚቴ የሚባለው ስብሰባ በፊት 6 ወር እንደዚህ የሚካሄደው ምናልባት በወር ከ15 ቀን ውስጥ በተደጋጋሚ እየተካሄደ ያለበት ሁኔታ ነው ያለው። ስለዚህ ውስጣቸውም በውጭም ያለው ያለመረጋጋት ወይ ደግሞ የተፈጠሩ ሁኔታዎች እነዛን ክፍተቶች እንሞላለን በሚል ይመስለኛል አቶ ኃይለማርያም እንግዲህ ጋዜጣዊ መግለጫውን ለመስጠት ከወሰኑ በኋላ ማለትም መንግስታቸው ከወሰነ በኋላ ያው ቀደም ሲል መሳይ እንዳልከው ለሀገር ውስጥና ለውጭ መገናኛ ብዙሀን ተባለም። የውጭ መገናኛ ብዙሀን ማክሰኞ ዕለት የጥሪ ወረቀት ደርሷቸው ረቡዕ ዕለት ከመግለጫው ትንሽ ቀደም ብሎ መሰረዙ ነው የተነገራቸው። የሀገር ውስጥ መገናኛ ብዙሀን አቶ መለስን በነበሩበት ወቅት ያው ለጋዜጠኞች ጥያቄ እንደሚሰጥ ይታወቃል። ይህ ምንም አዲስ ነገር አይደለም። በዛው መንግስት ሚዲያ ውስጥ ያለፉ ሰዎች ሁሉ የሚናገሩት ነገር ነው። ቀደም ሲል ከነበረው የተለየ ነገር ምንድን ነው? መጠየቅ የማይችሉ ሰዎች ግን እንዲገቡ የተፈቀደላቸው ሰዎች አሉ። ስለዚህ አቶ ኃይለ ማርያም እነማን ጥያቄ እንደተሰጣቸው እነማን እንዳልተሰጣቸው ስለማያውቁ ከእርሳቸው ጋር ይህን ጥያቄውን በማዘጋጀት ወደ ጋዜጠኞቹ ወይ ወደሚመለከተው አካል የመሩት አቶ እውነቱ ብላታ ወይ ደግሞ ቀደም ሲል የኮሚኒኬሽን ጉዳዮች ሚኒስትር ዴኤታ የነበሩት አሁን በጠቅላይ ሚኒስትሩ ቢሮ ከአማካሪዎቹ አንዱ የሆኑት ሰው ቁጭ ብለው አቶ ኃይለማርያም መድረክ አቶ ኃይለማርያም ጥያቄውን እየመለሱ ጥያቄ የሚጠይቁትን ሰዎች ግን የሚጠቁሙት ወይ ደግሞ ተናገር ብለው እድል የሚሰጡት አቶ እውነቱ ብላታ መሆናቸውን ያው ኤኤንኤን የተባለው ከውስጥ በተፈጠረው ክፍተት መንግስት መገናኛ ብዙሀን ሙሉ በሙሉ በአንዱ የህወሓት ቡድን የበላይነት ስር ስለወደቀ ያንን ክፍተት ለመሙላት እንደተቋቋመ የሚታመን ነው። ስለዚህ እዛኛው ላይ እንዳልከው የዶክተር ደብረጽዮን በቦርድ ሊቀመንበርነት የሚመሩት ቴሌቪዥን ጣቢያ አቶ ኃይለማርያም ለተመረጡ ጋዜጠኞች ጥያቄውን ለተሰጣቸውን ደግሞ የሚመርጥና ጥያቄ ጠይቅ የሚል ሰው የተጋበዘበት ሁኔታ እንዳለ የተናገሩበት ሁኔታ ነው የነበረውና የአቶ ኃይለማርያም ጋዜጣዊ መግለጫ ከጠቅላይ ሚኒስትር ጽህፈት ቤት በመጡ የስራ ኃላፊ አማካኝነት ለተመረጡ መገናኛ ብዙሃን ብቻ የጥያቄ መጠየቅ እድል የተሰጠበት ነበር። በመሆኑም ከነዚሁ ከተመረጡ መገናኛ ብዙሃን ብቻ ለተጠየቁት ጥያቄ ጠቅላይ ሚኒስትሩ ምላሽ ሰጥቷል። ምናልባት ይሄ ጥያቄ ቀድሞ ይሰጣል የሚባለው ላይ ከልምድም ኤርሚያስ እንደገለጸልኝ ምንድን ያለው እነሱ እንግዲህ የኮሚኒኬሽን ጉዳዮች ጽህፈት ቤት እንደነበረ ታውቃለህ። ጥያቄዎች ቀድሞ ተዘጋጅተው ለመንግስትና ለግል ፕሬስ ጋዜጠኞች ይሰጣል። ይሄ ኤርሚያስ እንደሚሰሩበትም ምስክርነቱን ሰጥቶናል እና በተለይም የኢቲቪ ጋዜጠኞች የነበሩት ተመስገን ገብረ ህይወት እና አሸብር ጌትነት በአሁኑ ሰዓት እንግዲህ በኦሮሚያ ከአስር ቦታዎች በላይ መሬት እንዳለው የሚነገረው ነው። ተመስገን ገብረ ህይወት እንደዚሁ፣ አሸብር ጌትነት በአሁኑ ጊዜ ደግሞ የዶክተር ሙላቱ የፕሬዚዳንቱ የህዝብ ግንኙነት ክፍል ውስጥ በኃላፊነት እየሰራ ነው ያለው። እነዚህ ሁለት ጋዜጠኞች ቀድሞ ጥያቄ ኤርሚያስ ይሰጧቸው ነበረ። ለዚህ ነው አቶ መለስ ዜናዊ በተደጋጋሚ የሚባሉት ነገር አለ፣ መልስ በኪሱ ይባላሉ። ይህም ቀድሞ ጥያቄ ስለሚሰጣቸው ተዘጋጅተው ስለሚመጡ በቶሎ ለመመለስ ያመቻቸዋልና መልስ በኪሱ የሚል ቅጽል ስም ተሰጥቷቸው ነበረ። እዚህ ላይ የታየው ነገር ምንድን ነው? የተወሰኑ የነጻው ፕሬስ ጋዜጠኞች ጥያቄ የሚጠይቁበት እድል ይሰጣቸው ነበር ያኔ፣ እድሉ በእነ ኤርሚያስ ጊዜ። አሁን አሉ የተባሉትም እንደው ለማጫወቻነት በማስመሳያነት ያሉትም የግል ፕሬሶችም እድሉ የተሰጣቸው አይደለም። ሙሉ በሙሉ የፓርቲና የመንግስት ጋዜጠኞች ነው እድሉ የተሰጣቸው። እና እንግዲህ ከዚህ አንጻር ነው ይሄ እንደምታው ምንድን ነው አሁን ፍጹም ጭልጥ ባለ መልኩ ነው ወገንተኝነት በሚታይ መልኩ የተገለጸው። የኮሚኒኬሽን ጉዳዮች ሚኒስትሩ ዶክተር ነገሪ ሌንጮ የመንግስት ሚዲያዎች ሚዛናዊ አይደሉም የሚል ጥናት ይዘው መጥተዋል። እንግዲህ አንተ ቅድም ያነሳው ነገር አለ፣ በህወሓት መካከል ክፍፍል ካለ ይሄ ኢኤንኤን የሚባል አንድ ሚዲያ በዶክተር ደብረጽዮን የሚመራ ተቋቁሟል። ምናልባት ኢቲቪ በአቶ ኃይለማርያም ደሳለኝ ከጀርባቸው እሳቸው ከጀርባው ነው በሚመራቸው ኃይል ኢቲቪ እንደሚመራ ሌላው ኃይል ደግሞ ኢኤንኤን እንዳቋቋመ መደምደም ይቻል ይሆን? እንግዲህ ምናልባት ያው ዞሮ ዞሮ ጋዜጣ መግለጫው ጋር ስንመጣ የተፈጠረው ነገር ከምንም በላይ ጋዜጠኞች ጋበዙ አልጋበዙ፣ ተሰረዘ አልተሰረዘ ከሚለው በላይ ውስጥ ያለውን ክፍፍል የበለጠ ያንጸባረቀ ነው። ያው ከሚዲያው ላይ ከቀረበው ነገር በተለይ ኤንኤን የሚባለው ከአቀራረቡ ጀምሮ አቶ ኃይለማርያምን ወይ ደግሞ
ጋዜጣ መግለጫ የተሰጠበት ሁኔታ በመተቸት ነው። የዜና አቀራረቡ ራሱ ግልጽ ነው። ከዛም ባሻገር የህይወ ቴሌቪዥን ጣቢያ በቅርቡ አቶ አባይ ጸሐዬ ኢትዮጵያ ውስጥ ያለውን የአስፈጻሚውን አካል አሰራር በተመለከተ ከፍተኛ ትችት ያቀረቡት ፓርላማው ዝም ብሎ እጅ የሚያወጣና እጅ የሚያወርድ ፓርላማው በአዋጆች ያለበቂ ጥናትና እውቀት በጥርፊያ የሚዘጋጁበት በጥርፊያ የሚሰረዙበት በአመት አምስት ስድስት ሰባት ጊዜ አዋጅ የሚሻርበት ሁኔታ ነው የተፈጠረው። ስለዚህ ይሄ ነገር መስተካከል ያለበት የሚል መድረክ ላይ ወጥተው ሲናገሩ ይህንንም በቴሌቪዥን ሲተላለፍ በተለይ ኤኤንኤን የተባለው በሰፊው አስተላልፎታል። አሁን አቶ ኃይለማርያም በጋዜጣዊ መግለጫቸው ወቅት ይህንን በተመለከተ ጥናቱን አላየሁትም አላውቀውም የሚል ነገር መግለጫ ነው የሰጡት። በቅርቡ ከፖሊሲ ጥናትና ምርምር ማዕከል ይፋ የተደረገ ጥናት አስፈጻሚው አካል ጉልበተኛ ሆኗል፣ ሕግ አውጪውንና የዲሞክራሲ ተቋማትን ይጨቁናል ሲል ተናግሯል። ስለ ጉዳዩ የተጠየቁት ጠቅላይ ሚኒስትሩ ግን ጥናቱን አላውቀውም፣ እኔንም አይመለከትም፣ የተካሄደው ጉዳይም ጥናት ይሁን ሱፐርቪዥን አለያም ምልከታ የማውቀው ጉዳይ የለም ሲሉ አጣጥለውታል። ይህን ጥናት በተመለከተ ጥናቱን ያወጡት እናቱ አባይ ጸሐዬና ከእናቱ ኃይለማርያም ጀርባ ያሉት ወገኖች ደግሞ በዛ ጉዳይ ላይ አልተስማሙም ማለት ነው። ያ ጥናት ልክ መንግስት ተቋም ውስጥ ያሉ ህወሓትን መስርተው ኢትዮጵያ ፖለቲካ ስልጣን ላይ 25 ዓመት የቆዩት አቶ አባይ ጸሐዬ ሳይሆኑ ድንገት ከሆነ ቦታ መጥቶ ስለ ኢትዮጵያ የሚያወራ የሚመስል ነገር ነው ያለው። ምክንያቱም ኢትዮጵያ ውስጥ ያለውን አሰራር ጠቅላላ በማዝረክረክ ነው እንትን ያሉትና አቶ ኃይለማርያም ያን አላቅም ብለዋል። ስለዚህ ችግር አለ ማለት ነው። ችግሩ በአቶ ኃይለማርያምና በአቶ አባይ ጸሐዬ አይደለም። እንደ ቡድን አቶ አባይ ጸሐዬና ከዛ በስተጀርባ አለ የሚባለው በአቶ ስብሐት ነጋ የሚመራ ቡድን አለ። በሌላ ወገን ደግሞ ከአቶ ኃይለማርያም ጀርባ በዋናነት ሂደቱን ይመሩታል የሚባሉት እነ ጀነራል ሳሞራ፣ እነ ትግራይ ክልል ፕሬዚዳንት አቶ አባይ ወልዱ ያሉበት ቡድን መኖሩ ነው ሲገለጽ የቆየው። ይሄ ነገር ለረዥም ጊዜያት የተወሰኑ ምልክቶች ሲሰጥ ቆይቶ አሁን የበለጠ እየተገለጸ የመጣበት ሁኔታ ነው። አሁን ምናልባት የኃይል ሚዛኑን ሁለቱም ሚዲያ ያላቸው በአሁኑ ሰዓት በግልጽ የሚታይ ነገር ነው። ቀደም ሲል ይጠቀሙ የነበረው በተለይ በአቶ ስብሐት በኩል አለ የተባለው ቡድን አገር ቤት ያሉ አንዳንድ ሬዲዮ ጣቢያዎችን ይጠቀም ነበር። እዛ ሬዲዮ ጣቢያ ላይ የሚሰሩ ሰዎች መንግስትን በአደባባይ ወጥቶ ሲናገሩ ለአንዳንድ ሰው አስደንጋጭ እና የማይገመት ነገር ነበር። በዚህ በዩቲዩብ በኩልም ተመሳሳይ ነገር ይደረግ ነበር። ከዛ በስተጀርባ እንዲናገሩ የፈቀደ ወይ ደግሞ እነዛን ሰዎች በመልእክት አስተላላፊነት ሊጠቀምባቸው የፈለገ ያ ቡድን በሬዲዮም በዩቲዩብ ቻናሎችም መልእክቱን በተገቢው በበቂው መጠን አላስተላለፍኩም ብሎ ስላመነ ይመስለኛል አሁን ቴሌቪዥን ጣቢያ አቋቁመዋል። በዛ ቴሌቪዥን ጣቢያ በኩል ያው የሚያደርጉትን ነገር እያደረጉ የኛ ቴሌቪዥን ጣቢያ የዛን የኢትዮጵያ ቴሌቪዥን ጣቢያን ያህል አድማሱ የሰፋ በህዝቡ ዘንድ የሚታወቅም አይመስለኝም። ምናልባት በዚህ ላይ ወደፊት ሊሰሩበት ያቅዳሉ ብለህ ታስባለህ? ምክንያቱም አሁን ወደ ናይል ሳት ሊገባ እንደሆነ በቅርቡ ሰምተናል። የኢትዮጵያ ቴሌቪዥን ግማሽ ክፍለ ዘመን በላይ የቆየ የትኛውም ስርዓት ይምጣ፣ ነገር ግን እድሜ ጠገብ የሆነ ሚዲያ ነው። ይሄ ትላንትና የመጣው እነዚህ ሰዎች የኢትዮጵያ ቴሌቪዥንን አስረክበው ለእነ አቶ ኃይለማርያም ቡድን በዚህኛው ብቻ ህዝቡን እንደርሳለን ብለው እጃቸውን አጣጥፈው ከኢትዮጵያ ቴሌቪዥን ጓዛቸውን ጠቅሎ ይወጣሉ ብለህ ታስባለህ? አይ በመጀመሪያ ደረጃ የኢትዮጵያ ቴሌቪዥን 50 ዓመት መቆየቱ ምንም ትርጉም የለውም። 50 ዓመት ኢሳት ትላንት ተቋቁሞ ነው በአጭር ጊዜ ውስጥ ከኢቲቪ ጋር ጨርሶ ሊወዳደር በማይችል መልኩ ሰው ዲሽ እየተከለ ምን እያለ የሚያደርገውን ነገር በግልጽ እያየን ነው። ግን እድሜው ሳይሆን ኢትዮጵያ ቴሌቪዥን እኔ አሁን እውነት ለመናገር ማን ነው የሚያው ሰው አለው የሚለው ነገር እንደው በጣም መፈተሽ ያለበት ነገር ነው። ምናልባት ዜና ጠብቀው የሀገሪቱን ጉዳይ መከታተል የሚፈልጉ ሰዎች ሊያዩ ይችላሉ። ከዛ ውጭ ኢትዮጵያ ቴሌቪዥን ማለት ምናልባት አሁን ደግሞ ከቅርብ ጊዜያት ወዲህ በተለይ የዛለፉት አራት ዓመታት ይመስለኛል ቴሌቪዥን ላይ ይሄ ሰው የሚዝናናበት ነገር የድራማ የምናምን ነገር ስለመጣ በዛ የተነሳ በተወሰነ ደረጃ ከድርቅ መመታት ተርፏል የሚለውም ነገር የተመልካች ድርቅ ነበረበት። አሁን በዛ ለማገገም ይችላል። ግን ከዛ ውጭ በሚተላለፉ መልእክቶች፣ በዜናዎች፣ በተለያዩ ማህበራዊ የሚሆኑ ፖለቲካዊ ወይም ኢኮኖሚያዊ ጉዳዮች ላይ በሚነሱ ነገሮች የተመልካችን የአድማጭን ትኩረት የሚስቡ ነገሮች ኖረው ሰው ኢትዮጵያ ቴሌቪዥን ላይ ይጣላል ብዬ አላምንም። ስለዚህ አማራጮች ያሉት ፊልም አለ፣ የፖለቲካ ጉዳዩ ለመከታተልም ከሆነ የተለያዩ ሚዲያዎች ያሉበት ሁኔታ ስለሆነ
ኢትዮጵያ ቴሌቪዥን ጋር ለመወዳደር እኔ እድሜ አስፈልግም። ግን እነዚህ የመጡትም ሰዎች ያው አመጣጣቸው ተመሳሳይ ግርፎች ስለሆኑ መሰረቱ ህወሓት ነው። የተለየ ሀሳብ የሚባለውን ነገር አያውቁበትም። ሚዲያ አሰራርን በተመለከተም ራሳቸውን ያዘጋጁ ሰዎች አይደሉም። ልክ ከይዘቱ ገና ስታይ የሆነ ደንበኛ የፕሮፓጋንዳ ሚዲያ መሆኑ ላይ ግልጽ ነው። ምንም ያጠያይቅ ነገር አለ? በተወሰነ ደረጃ የተቃዋሚ መሪዎች የሚባሉትን ለማነጋገር ይሞክራል። የሚያነጋግሩት ሰዎችን መልሰ ስታይ እዛው ላይ አቋማቸውን በተገቢው ተፈትሻለ። ከዛም ባሻገር ስለ ኢትዮጵያ ጉዳይ የሚወያዩ ሰዎች የህወሓት ሰዎች ብቻ የሚሆኑበት ሁኔታ ታስተውላለ። ስለዚህ ይህን ነገር ስገመግም ኢትዮጵያ ቴሌቪዥንን ተፎካክረው ይወጣሉ አይወጡም? የሚወጡ አይመስለኝም። በተለያየ መንገድ ተመሳሳይ ነገር ነው። በኢትዮጵያ ቴሌቪዥንና በዛ መካከል ያለውን ልዩነት ምናልባት እንደዚሁ እንደኛው የሚዲያ ሰው፣ የፖለቲከኞች፣ ፖለቲካ ጉዳይ የሚከታተሉ ሰዎች ሁለቱ ጋር ያለውን መሳሳብ ለማየት ሁለቱንም የሚያዩበት ሁኔታ ሊፈጠር ይችላል። በዛ መልክ ነው የምረዳው። ወደ ይዘቱ እንምጣት። አቶ ኃይለማርያም ደሳለኝ ወዳቀረቧቸው የተለያዩ ነገሮች እንግዲህ አንተ ቀደም ሲል የጠቀስኳል በኢትዮጵያ የፖሊሲና ምርምር ጥናት ምርምር ማዕከል ዋና ዳይሬክተር በአቶ አባይ ጻዬ የቀረበው ባለፈውም አስፈጻሚው አካላት ከህግ በላይ ሆነዋል የሚል ጥናት አቅርበዋል። ያንን በተመለከተ አቶ ኃይለማርያም ደሳለኝ አጣጥለውታል። እኔን አይመለከተኝም፣ እኔ አላቆም ጥናቱም ብለዋል። ትክክለኛም ግምገማ አይደለም ሲሉ ነው የገለጹት። ይሄ የአቶ ኃይለማርያም ደሳለኝ መግለጫ በኢትዮጵያ ቴሌቪዥን ሲቀርብ ተቆርጦ እንደወጣም ለማወቅ ችለናል። እንግዲህ ሌላ ተጻራሪ የሆነ ወይም ደግሞ በሌላ አንጃ የመጣ ሚዲያ ስላለ በዛ ሚዲያ በኩል የቀረበውን የተከታተል ነው እና አቶ ኃይለማርያም ደሳለኝ አቶ አባይ ጻዬን የጥናት ምርምር የሚያቀርበውን ውጤት አላቀውም ሲሉ እንግዲህ ለወራት ለአመት የዘለቀ ጥናት ነበረ፣ ያንን ጥናት አላቀውም፣ እኔንም አይመለከተኝም ሲሉ ይሄ በጣም አስደንጋጭ ነገር ነው። የእሳቸው አማካሪ ናቸው አቶ አባይ ጻዬ፣ በእሳቸው ስር ነው ያሉት። ነገር ግን እሳቸው አያውቁትም፣ እኔን አይመለከተኝም የሚል ነገር አንስተዋል። ከዚህ በተጨማሪ የጠቅላይ ሚኒስትሩና የአቶ አባይ ጻዬ የሀሳብ ልዩነት በህወሓት ውስጥ ሁለት ጎራ ሊኖር ይችል ይሆን የሚልም ነገር የጫረ ነው ይመስለኝ። ሌሎችንም እናነሳለን። የኢኮኖሚ አብዮትን በኦሮሚያና በአማራ ተጀምሯል ተብሎ በሰፊው የተነገረለት በጣም ልክ እንደ ትራንስፎርሜሽን እቅዱ ኢትዮጵያ ላይ ታምር ያመጣል ብለው ሲገልጹ የነበሩት የኢኮኖሚ አብዮትን በተመለከተም የማውቀው ነገር የለም ብለዋል ጠቅላይ ሚኒስትሩ። ሌላም ነገር አንስተዋል። የውጭ ጉዳይ ፖሊሲውንም በተመለከተ ሰሞኑን በአፍሪካ ቀንድ አካባቢ አንዳች አዲስ እንቅስቃሴ ይታያል፣ ያንንም ከስጋትም አልቆጠሩትም፣ አትስጉ ነው ያሉት እና እነዚህ ነገሮች አሉ። እስቲ በቅደም ተከተል አንዳንዶቹን አለፍ አለፍ እያልን እንያቸው። እንግዲህ ምንም እኔ ስለ ውጭ ጉዳይ ፖሊሲ የሚያወሩት ነገር ላይ ገና ኤርትራ ውስጥ የነዚህ አረብ ሀገሮች በተለይ የተባበሩት አረብ ኤምሬት ከመግባቷ ጋር ተያይዞ የህወሓት ባለስልጣናት እነ ዶክተር ደብረጽዮን ስጋታቸውን በአደባባይ ገለጹበት ሁኔታ ነው። ያሳስበናል ብለዋል። ስለዚህ ያ ነገር ከመነሻው ይባል ነበር። አሁን ደግሞ ሌሎች ሀገሮችም ከዛም አልፎ አሁን ዩናይትድ አረብ ኤምሬት የኢትዮጵያ ወዳጅ ወደምትባለው ሶማሌላንድ ደርሰዋል። ስለዚህ እዛ ወታደራዊ ሰፈር ወደ ማቋቋም ሄደዋል። ከዛም ባሻገር የበርበራ ወደብን በራሳቸው የዩናይትድ አረብ ኤምሬት የምታስተዳድርበት ሁኔታ ተፈጥሯል። ስለዚህ ኢትዮጵያ ወደ ጅቡቲ ብትሄድ ዩናይትድ አረብ ኤምሬት ዱባይ ፖርት የሚባለው ነው የሚያስተዳድረው። ስለዚህ ከጅቡቲ ቁጥጥር ውጭ ነው። ወደ ሶማሊያም ስትሄድ ሌላው ሀርጌሳ ከመቀመጫውን ሀርጌሳ ያደረገው የሰሜን ሶማሊያ መንግስት በርበራ ወደብንም በተመሳሳይ የሚያስተዳድር አሁን የዩናይትድ አረብ ኤምሬቱ ዱባይ ፖርት ነው። ስለዚህ ወታደራዊ ሰፈር፣ ጦር ሰፈርም እንደገናም ደግሞ ፖርቱን የማስተዳደርም ስልጣን በእሱ እጅ ገብቷል። ይህን በአደባባይ እያየ ይሄ በግላጭ እንትን እየተባለ ከዛም ባሻገር ኤርትራ ውስጥም ቤዝ እንትን ብላለች። ይሄ በአደባባይ የሚታይ ነገር ነው። ይሄ ባለበት ሁኔታ ውስጥ አያሳስበኝም የሚለው ነገር ኤርትራ ጋር መጀመሪያ ያሳስበኛል ብለዋል። አሁን እዚህ ሁኔታዎች እዚህ ደረጃ ላይ ደርሰዋል። ስለዚህ ያሳስበናል ብንል የበለጠ ደጋፊዎቻችንን ማስደንበር ነው የሚል እምነት አድሮባቸዋል። ስለዚህ አሳስቧቸዋል። ትንሽ መራወጥ ውስጥ ነው ያሉት። በተለያየ መንገድ ወደዚህ መካከለኛው ምስራቅ አካባቢ ተጨማሪ ኤምባሲ እንከፍታለን በሚል የሚያደርጉትም እንቅስቃሴ አለ። ስለዚህ የግብጽ ከኤርትራ ጋር ያላት ግንኙነት የመጠናከር
ከዛም አልፎ በተለይ ደቡብ ሱዳን ጋርም ግንኙነት ተቀጥቶ በከፍተኛ ደረጃ መጠናከር ብቻ ሳይሆን እዛም ወታደራዊ በዙሉ የሚኖርበት ሁኔታም በስፋት እየተነሳ ነው። በየትኛውም መንገድ ብንሄድ ቀለበት ውስጥ የገቡበት ወይ ደግሞ ከፍተኛ ስጋት ውስጥ እንዳሉ ግልጽ ነው። ከምንም በላይ ደግሞ ሶማሊያ ውስጥ ነው ትልቁ በዓለም አቀፉ ማህበረሰብ እንደ ካርድ ሲጫወቱበት የነበረው። አፍሪካ ቀንዱ ሰላምና መረጋጋት ለማምጣት አካባቢው ትልቅ ሀገር ነች፣ ሶማሊያ ውስጥ ገብታ ሚና ትጫወታለች በሚል ያም ነገር ሲነሳ ነበር። በአሁኑ ሰዓት የኢትዮጵያ አስፈላጊነት ወይ ደግሞ የኢትዮጵያ መንግስት አስፈላጊነት ቀደም ሲል በነበረው መጠን አይደለም፣ በግልጽ እንደሚታየው። ሌላው ቀርቶ አሁን አጠቃላይ አፍሪካ ውስጥ ካለው የሰላምና መረጋጋት ወይ ደግሞ የጸረ ሽብር ዘመቻ ጋር በተያያዘ ትራምፕ ወደ ስልጣን ከመጡ በኋላ እስካሁን ድረስ ሶስት የአፍሪካ ሀገር መሪዎችን አነጋግረዋል። የግብፁን፣ የናይጄሪያውና የደቡብ አፍሪካውን ነው። ዋናነት እሳቱ አለበት የሚባለው አካባቢ ላይ የነበረችና በትራምፕ በቡሽም በኦባማም አስተዳደር ከክሊንተን ጊዜ ጀምሮ ትልቅ ተዋና የነበረች ሀገር ወይ ደግሞ መንግስት አሁን ትኩረት ያልሰበበት ሁኔታ አለ። ትኩረት አለመሳባቸው ወይ ደግሞ አስፈላጊ አለመሆናቸው ከገንዘብ ጥቅም ጋር ጭምር የተያያዘ ነገር ነው እና ብዙ ህልውናቸውን ጭምር የሚፈትኑ ነገሮች ውስጥ መግባታቸው ግልጽ ነው። አሁን ቀደም ሲል እንዳነሳ ነው በዚህ በህወሓት መካከል ያለው ልዩነት ይሄንን አጣብቂኝ እንዴት እንውጣ የሚለውንም ነገር የሚጨምርም ነገር ነው እና አቶ ኃይለማርያም በአጠቃላይ መጥተው የሚናገሩት ነገር ያለውን ነገር በአይነ እያየ በደንብ እያስተዋልክ እያሸተትከው አደጋውን ምንም ነገር አይመጣብኝም የሚለው ነገር ያው የሆነ አንድ ውጅብ እግርህን ይዞ እንትን እየጎተተ አይቶ ምንም አያደርግህም አይነት ነገር ካልሆነ በስተቀር እኔ የማረጋጋት ነው በአጠቃላይ ማለት የሚችለው። ሲሳይ፣ አንተ ያልከውን መድገም እንዳይሆንብኝ ነው። በተለይ ውጭ ጉዳይ ፖሊሲው ላይ እሳቸው እንዳልከው ወይ ደጋፊዎችን ለማረጋጋት ምንም ስጋት የለም የሚባለው ወሬ በርበራ ምናምን የተባለውንም ወሬ ነው እኛ እስከምናውቀው ድረስ በእኛ መንግስታችን መረጃ ትክክለኛ አይደለም የሚል ነገር አንስተዋል። አቶ ኢሳያስ አፈወርቂ ግብጽ ነበሩ። ለምን ሄዱ የሚለውን ራሱ ኤኤንኤን የተባለው አሁን በዶክተር ደብረጽዮን ዳይሬክተርነት የሚመራው ቴሌቪዥን ጣቢያ በዚህ ጉዳይ ላይ ዜና ሰርቶበታል። ምንጩን ሌላ ጠቅሶ ቢሆንም ለጉዳዩ ትኩረት መስጠት በሚመስል መልኩ አቶ ኢሳያስ አፈወርቂ ለምን ግብጽ ሄዱ ነው። የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ አሁን እኔ እናንተ በምንነጋገርበትም ሰዓት ካይሮ ነው ያሉት። ካይሮ ሄደው አንዳንድ ስምምነቶችን አድርገዋል ከግብጽ መንግስት ጋር። ነገር ግን ስምምነቶቹ ምን እንደሆኑ አልተነገረንም። አንድ ከውጭ ወደ ሀገር ቤት የሚተላለፍ ኦኤምኤን የተባለው ሚዲያ እንዲሰረዝ አድርገናል ወይም እንዲዘጋ ከዛ የሚል ነገርም አንስተዋል። እዛ ድረስ እንደሄዱም ይገልጻሉ። የኳታር አምባሳደር በአዲስ አበባ ከጀኔራል ሳሞራ ዩኑስ ጋር ያልተለመደ የተባለ ሚስጥራዊ ስብሰባ እንደነበራቸው አንድ ወቅት ላይ ሱዳን ትሪቢዩንም በተወሰነ ደረጃ ፍንጭ ሰጥቶ ነበረ። ለምን የኳታር አምባሳደር ከአንድ ሀገር የጦር ኤታማዦር ሹም ጋር ተገናኙ? ምናልባት የተለመደ ሊሆን ይችላል። ነገር ግን በኢትዮጵያ ደረጃ በዚህ መልኩ ጀነራል ሳሞራ ዩኑስ መነጋገራቸው ምን ነገር ቢኖር ነው? ኳታር አንተ ቀደም ሲል እንደገለጽከው በጣም ከፍተኛ የሆነ ተጽዕኖ እየፈጠረች ያለች ሀገር ናት። በቅርቡ የኢትዮጵያ ቴሌቪዥን እንደገለጸው የሁለቱ ሀገር መንግስታት ግንኙነት በተለይ በአልጀዚራ እንደ ማለስለሻ ሆኖ መሀል ገብቶ ሚና እየተጫወተ የሁለቱ ግንኙነት ወደ ላቀ ደረጃ ደርሷል የሚል ነገር አንስተዋል። የሱዳኑ ፕሬዚዳንት በቅርብ ታስታውሳለህ አዲስ አበባ እና አስመራ ተመላልሰዋል። ከዚህም እዛም ሲሄዱ ነበረም። እንግዲህ ቀደም ሲልም ያልከዋል ግብጽ በኤርትራ ባህር ኃይል ለማቋቋም ወይም ደግሞ እዛ የጦር ሰፈር እንዲኖራት እየተነጋገረች እና ወደ ስምምነት እየደረሰች እንደሆነ እየተነገረን ያለው። ደቡብ ሱዳንም እንደዚሁ ከካይሮ ጋር ግንኙነቷን እያጠናከረችን ያለችው። አሜሪካ የአልሸባብን ጉዳይ ከኢትዮጵያ ውጭ ልትመለከተው ነው። ከ1993 እንደ አውሮፓውያን አቆጣጠር ሞቃዲሾ ላይ ከደረሰባቸው ውርደት ወታደሮቻቸው ሬሳው እየተጎተተ ሶማሊያ ከወጡ በኋላ ለመጀመሪያ ጊዜ ወታደሮቻቸውን የተወሰነ 100 ወታደሮች ይመስለኛል ወደዚያ ልከዋል ነው የተባለው። ስለዚህ የኢትዮጵያን ሚና የማይፈልጉበት ጊዜ ላይ ደርሰዋል። ኢትዮጵያ ለዚህም ይመስለኛል ከአንዳንድ ቁልፍ ከተሞች ወታደሮቿን እያስወጣች እንደሆነም ሰምተናል። በቅርቡም ዶክተር ቴድሮስ ዶክተር ወርቅነህ ገበየሁ
በኤርትራ ላይ አዲስ ፖሊሲ እየቀረጽን ነው ማለታቸው ይታወሳል። እና እነዚህ ነገሮችን ስታይ አረቦቹ ኢትዮጵያ ላይ ሰፊ መሬት ወስደዋል፣ መሬት እየተሰጣቸው ነው። ኢትዮጵያን እንደው አላስፈላጊም አድርገው አላዩዋትም፣ መሬቷን ይፈልጋሉ። በአንድ በኩል ደግሞ ኤርትራ ላይ ሄደው የተወሰነ ጦር ሰፈር፣ ጅቡቲ አካባቢ ወደብ፣ እንዲህ እንደ ነገር እያደረጉ ነው። እና የአፍሪካ ቀንድ በአዲስ የፖለቲካ ክስተት እንደው የታመሰ መሆኑን አመላካች ነው። አንድ የቀጠናው የአፍሪካ ቀንድ የፖለቲካ ተንታኝን አነጋግረን ነበርና ህወሓት ጥርት ያለ የውጭ ጉዳይ ፖሊሲ የለውም ብለዋል። ጥርት ያለው የውጭ ጉዳይ ፖሊሲ ካለመኖሩ የተነሳ ጊዜያዊና በተለይም ከሀገር ጥቅም ይልቅ የፓርቲ ህልውናን ያስቀደመ ጊዜያዊ ፖሊሲ ነው የሚከተለው የሚል ነገር አንስቷል። እና ይሄ በራሱ ትልቅ ነገር ይነግረናል። አቶ ኃይለማርያም ይህንን ነው እንግዲህ በጋዜጣዊ መግለጫቸው ስጋት አይግባችሁ ምንም ነገር የለም የሚል ነገር ያነሱትና እንዴት ታየዋለ? አዎ ያው ምንም የተለየ ነገር የለውም። እኔ ቀደም ሲልም አነሳሁት የማረጋጋት ስራ ነው፣ ከዛ ውጭ ሊሆን የሚችልበት ነገር አይደለም። ምክንያቱም በተለያየ መንገድ ከምንም በላይ እነሱ በተለይ ለረዥም ዓመታት እንደ ትንፋሽም እንደወሰዱበት እንደ ስኬት የሚቆጥሩት የነበረው ከዚህ ከኤርትራ ጋር በተያያዘ ዓለም አቀፉ ማህበረሰብ ኤርትራን ማግለሉ፣ ኤርትራ ከዓለም አቀፉ ማህበረሰብ ጋር ያላት ግንኙነት በጣም የላላ ወይ ደግሞ የላላን ብቻ ሳይሆን ከዛም ያለፈ ጥሩ ግንኙነት ያልነበሩበት ሁኔታ ነበር። ስለዚህ አሁን ሀገራት በተለይ መካከለኛ ምስራቅ ሀገሮች ብቻም ሳይሆን የአውሮፓ ህብረትም አካባቢ ያሉ ሀገራት የአውሮፓ ህብረትም ድጋፍ የጀመረበት ሁኔታ አለና ወደ ዓለም አቀፉ ማህበረሰብ ወይ ደግሞ ወደ ዓለም አቀፉ መድረክ የኤርትራ መመለስ ከምንም ጋር ደግሞ በላይ ከዚህ ስርዓት ህልውና ጋር ተያያዘ በዋናነት እንትን የሚለው የኤርትራ መንግስት ጉዳይ ነው። አንደኛ ሰላምም ጦርነትም የሌለበት ሁኔታ ቢያንስ የአልጀርሱ ስምምነት ከተፈረመ በኋላም ደግሞ የድንበር ኮሚሽን ውሳኔ ከሰጠበት ከሚያዝያ ኢትዮጵያ አቆጣጠር 1994 ጀምሮ ሁኔታዎች ተንጠልጥለው ያሉበት ሁኔታ ነው ያለው። ግን ያም ሆኖ ይሄ ከሆነ ከ14 ዓመት በኋላ ባለፈው ዓመት ሰኔ ወር ላይ ጾረና ላይ ውጊያ ነበር። ቢያንስ ለአንድ ቀን ለተወሰነ ሰዓት ተዋግተዋል። ምናልባትም የኢትዮጵያ መንግስት በኤርትራ ጋር ውጊያ ውስጥ ከዚህ በኋላ መግባት አለመግባቱን የሚወስን ውጊያ እንደተደረገም ነው እንግዲህ ከመረጃዎቹም ምንድን ነው የሆነው። ይሄ ሰኔ 5 ነው በኢትዮጵያ አቆጣጠር 2008 ዓ ም ከዛ ቀደም ብሎ ሰኔ 1 ወይ ሰኔ 2 ቀን አልሸባብ በኢትዮጵያ ወታደሮች ላይ ከፍተኛ ጥቃት ሰንዝሮ ከ40 በላይ መግደሉን ቢቢሲና አልጀዚራ በጠዋቱ የዜና ሽፋን አድርገውት ነበር። በጠዋት ስል አሜሪካ ነው ጠዋት የሚሆነው፣ ኢትዮጵያ አካባቢ ወደ ማምሻው አካባቢ ነው። ያ ዜና ከወጣ በኋላ የኢትዮጵያ መንግስት በሚቀጥለው ቀን አልሸባብ ላይ እርምጃ ወሰድን፣ ጉዳትም አደረስን፣ ይህን ያህል ከ200 በላይ ገደልን የሚል ደግሞ እነሱም መግለጫ የሰጡበት ሁኔታ ነው ያለው። ያ መግለጫ በተሰጠበት ወቅት ተያይዞ የቀረበው ዜና ከዚህ አልሸባቦች ከታጠቁት መሳሪያና ከያዙት ተሽከርካሪ ጋር ከበስተጀርባ ያለው ነገር እየተመረመረ ነው የሚል ነገር ዜና ውስጥም ነበር። ያንን ተከትሎ ወዲያውኑ በአንድ በኩል አልሸባብ ያው ምት ደርሷል፣ ምንም ጥያቄ የሌለው ነገር ነው። ድንገተኛ ጥቃት ነው የሰነዘረው አልሸባብ ኢትዮጵያ ካምፕ ላይ። ስለዚህ በርካታ ወታደሮች ተጎድተዋል፣ በአጸፋውም ደግሞ እነዛም ተመተዋል። ግን ያልታሰበና ድንገተኛ ነገር ስለነበር በርካታ የኢትዮጵያ ወታደሮች ተገድለዋል። እንትን ላይም አልሸባብ ስላለም ሰውን ዓለም አቀፍ ሚዲያዎችም ተናግረዋል። ስለዚህ ያን ነገር እንደ ቁጭት ምንም ስላዩት ይህን አጋጣሚ እንትን ብለው ድንገተኛ ጥቃት ኤርትራ ላይ ሰንዝረው አቅጣጫ ማስቀየስ እንደገናም ደግሞ አቅም አለን እዚህ ቦታ ድረስ ገብተን ተመለስን የሚል ነገር ማድረግ ነበር የፈለጉት መስሎ ነው የሚታየው። በተለያየ መንገድ የወታደራዊ ተንታኞችም ግምት ያን የሚያንጸባርቀው በጾረና በኩል ገብተው የተወሰነ ቦታ ይዘው ከዛ በኋላ ተመልሰው መውጣት ነበር የፈለጉት። ግን ባልተጠበቀ ሁኔታ ከፍተኛ ውጊያ ነበር የነበረው፣ ከፍተኛ ጉዳት ነው እንደደረሰባቸውም ራሳቸው በወቅቱ የኮሚኒኬሽን ጉዳዮች ኃላፊ የነበሩት አቶ ጌታቸው ረዳም መግለጫ ሰጥተዋል። አቶ ጌታቸው ረዳ መግለጫ በሰጡበት ወቅት በሁለታችንም ወገን ጉዳት ደርሷል ነው ያሉት። ይሄን ማንም ሰው ሊተረጉመው ይችላል። እስከዛሬ ድረስ በተለያየ መንገድ አልሸባብን አጠቃን እንጂ ጉዳት ደረሰብን አላሉ። አሁን ግን ሁለታችንም ላይ ጉዳት ደርሷል አሉ። ኤርትራም ጉዳት እንደደረሰባት ግን እንደመከተችው ተናግራለች። በኋላ በኤርትራ በኩል 35 ያህል ወታደሮች ይመስሉኛል
በጦርነቱ የተሰዉ ተብሎ ይፋዊ ስነ ስርዓት ተደርጎ ሲቀበሩ በዩቲዩብ ሁሉ ተለቆ አይተናል። ከዛ በፊት እንግዲህ በዚህ ባል እንትን ላይ በተደረገው ውጊያ ከሶማሊያ ውስጥ ከአልሸባብ ጋር በተደረገው ውጊያ ላይ ኢትዮጵያ መንግስት በወቅቱ አጠቃው ነው ያለው። ጉዳት አደረስኩ እንዴ ነው ያለው። ሌላ ስለደረሰው ጉዳት አልተናገረም። ጉዳት መድረሱን የሰማነው ከቢቢሲ እና አልጀዚራ እንዲሁም ከሌሎች ሚዲያዎች ነበር። ከአንድ ዓመት በኋላ ሳይሆን ባለፈው ከአንድ ወር በፊት የኢትዮጵያ መከላከያ ቀን ተብሎ የካቲት ወር ይመስለኛል ምስራቅ ኢትዮጵያ ይከበር ነበር። ሀረር ወይ ጅጅጋ ይመስለኛል፣ በትክክል ቦታውን እርግጠኛ አይደለሁም። እዛ ቦታ ላይ አንድ ስነ ስርዓት ይካሄዳል። በስነ ስርዓቱ ወቅት በዚያ ውጊያ የተገደሉ ሻለቃ ነበሩ፣ የሬጅመንት አዛዥ። የሻለቃው ልጅ መታ አባቷ በዛ በጦርነቱ በክብር ስለተሰዉ ለእሳቸው ሽልማት ሲሰጥ ስትቀበል የሚታይ በኢትዮጵያ ቴሌቪዥን ላይ ቪዲዮ ተለቋል። እሱም ቪዲዮም ልናየው እንችላለን። ሰኔ 2 ቀን 2008 ዓ.ም በሶማሊያ ከአልሸባብ ጋር ሲፋለሙ ህይወታቸውን ያጡት የአራተኛ ሬጅመንት አዛዥ ኮሎኔል ጌጡ ዳምጤም በጦርነቱ ወቅት ለነበራቸው ወታደራዊ ጀብድና ቁርጠኝነት ለተሞላበት አመራራቸው ልጃቸው ወጣት ዮሐንስ ጌጡ ከኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ እጅ የምስክር ወረቀት ተቀብሏል። ለኢቢሲ ደምስ መኩሪያው ከጅግጅጋም። ስለዚህ በወቅቱ ከተራ ወታደርም አልፎ ካምፑ ጦር ሰፈሩ ስለተጠቃ ከፍተኛ አዛዦች ጭምር ተመተዋል። እና ያንን ለመበቀል ነበር ወደ ሶማሊያ ወደ ኤርትራ የተሄደው። ከዛ ግን በኤርትራ በኩል የጠበቃቸው አስደንጋጭ ምት መሆኑን ነው እንትን የሚለው። ይሄ ምንድን ነው ለኢትዮጵያ መንግስት ያስተላለፍ የሚባለው፣ በኤርትራ በኩል ከዚህ በኋላ ወደ ጦርነት ገፍተው ምንም ነገር ማድረግ እንደማይችሉ በተወሰነ ደረጃ መልእክት ተላልፎላቸዋል። ስለዚህ ይሄ አሁን አዲስ ፖሊሲ ምናምን የሚባለው ነገር ምንም አዲስ ነገር የለም ነው። ምንም እሱ ራሱን የቻለ ሰፊ አርዕስት ነው። ሲሳይ ዘውዓቶ ኃይለማርያም ደሳለኝ፣ ይሄ እንግዲህ የሰጡት ቃለ መጠይቅ ጥያቄዎች ቀድሞ ተዘጋጅተው ቁልፍ ለሆኑ ወይም ለሚያምኗቸው የፓርቲ እና የመንግስት ጋዜጠኞች መስጠታቸው ብቻ አይደለም፣ ከአቶ አባይ ጸሐዬ የጥናትና ምርምር ማዕከል ጋር ከሚቀርቡ ጥናቶች በአደባባይ እንደዚህ እኔ አላውቀውም አይመለከተኝም የሚል የማጣጣል በሚመስል መልኩ መቅረቡ ምንድን ነው የሚያሳየው? ይሄ እንደዚህ አደባባይ ወጥቶ ምናልባት ለመጀመሪያ ጊዜ ነው ባንልም፣ በዚህ ደረጃ ግን አቶ ኃይለማርያም ከጀርባቸው ሌላ ኃይል እንዳለ ይገመታል። አቶ ኃይለማርያም ደሳለኝ ጉልበቱና ስልጣኑ ኖሯቸው እንደዚህ ሊናገሩ እንደማይችሉ ይገመታል። ነገር ግን ከጀርባቸው ያለው ኃይል እንደዚህ ወጥተው አቶ አባይ ጸሐዬ ያቀረቡትን ጥናት እንዲያጣጥሉ ማድረጉ ምንን ያሳያል ነው እንግዲህ። ጥናቱ በዋናነት አስፈጻሚው አካል የፖለቲካ አመራሩ ማለት ነው ከህግ በላይ ሆኗል የሚል ነገር ነው። እኔን አይመለከተኝም ብለው ሲገልጹ ምን ለማለት ፈልገው ነው የሚል ነገር ይነሳል። ይሄ በህወሓት መካከል ክፍፍል ለመኖሩ አንዱ ምልክት ነው የሚል ነገርም የጠቀሱበት አለ። በዚህ ላይ በህወሓትና በብአዴን መካከል ችግር ተፈጥሮ እንደነበር አቶ ኃይለማርያም ደሳለኝ ተናግረዋል። ይህንን የሚደብቁት አሉነም ችግሩ በሌሎችም በብአዴንና በህወሓት ብቻ ሳይሆን በኦህዴድም በህወሓትም በሌሎቹም አባል ድርጅቶች ተከስቶ እንደነበረ የገለጹበት፣ ነገር ግን ያ ችግር መፈታቱን ጠቅሰዋል። ብአዴንና ህወሓት ብቻ አይደለም ይሄ ጥርጣሬ የተፈጠረው። ይሄ ጥርጣሬ በኦህዴድና በህወሓት መካከል፣ በኦህዴድና በብአዴን መካከል፣ በኦህዴድና በደኢህዴን መካከል ነበር። ደረጃው ይለያያል። ስለዚህ ይሄ ጥርጣሬ በአመራሮቹ ማለቴ ነው፣ ድርጅት እንደ ድርጅት ግዑዝ አካል ስለሆነ አንዱ አንዱ ይጠራጠራል ማለት አይደለም። በአመራሮቹ መካከል የነበረ ጥርጣሬ ነበር። ስለዚህ ይሄንን በሚገባ የፈታንበት ሁኔታ አለ ተብሎ ሊወሰድ ይገባል። አለመተማመን መጠራጠር ነበረ የሚል ነው። አንድ ጽሁፍ በቅርቡ በብአዴን ሰዎች ወጥቶ ነበረ፣ እህት ድርጅታችንን ህወሓትን እንጠራጠር ነበር ሲሉ ነው የገለጹትና እንደዚህ አይነት በዚህ ደረጃ መግለጫ መስጠታቸው እውነት እንደሚባለው ጭስ አለ። ጭስ ካለ እሳቱ ይከተላል። ህወሓት መሀል ልዩነት ተፈጥሯል ብለህ ታምናለህ? ከጭስም ያለፈ ነገር ነው። ከአሁን እንግዲህ አደባባይ ወጥተው ከዚህ ቀደም እንደነበረው እንደ 93ቱ አባራሪና ተባራሪ የሚለው በግልጽ ወጥቶ እስካሁን አላየንም። ያንም ቢሆን ወዲያውኑ በግልጽ አልወጣም፣ ግን እዛ ከመድረሳቸው በፊት ብዙ ውጣ ውረዶች ነበሩ። ምናልባት አሁን ያለውን ነገር የተለየ የሚያደርገው ያኔ አባራሪም ተባራሪውም በፖለቲካ ስልጣኑ ላይ በተለይ በዚህ በፓርቲ መዋቅር ውስጥ የነበሩ ሰዎች ናቸው።
ከዚህ ከዋት ክፍፍል በኋላ አቶ መለስ ያው የራሳቸውን የበላይነት ለማረጋገጥ ባደረጉት ሂደት የሆነ ነገር ቢፈጠር እንኳን ሊፎካከሩ የሚችሉ አቅም ያላቸው የሚባሉትን ሰዎች አብሯቸው ህወሓት ክፍፍል ወቅት ከእርሳቸው ጎን ተሰልፎ ሌላውን በማባረሩ ተዋናይ የነበሩትን ሰዎች ጭምር እነ ዶክተር አርከበ ቁባይን እና አቶ ስብሐት ነጋን እና አቶ ብርሃነ ገብረ ክርስቶስ እንዲህ ያለ ዘረዘር እንችላለን። እነዚህ ሰዎች ሁሉ ተራ በተራ በመተካካት ስም ከጨዋታው ሜዳ ወጡ። ያንን እሳቸው ከሞቱ በኋላ የፖለቲካ ስልጣኑ የተረከቡት ሰዎች ደግሞ ከስራ አስፈጻሚ ወርደው ማዕከላዊ ኮሚቴ ውስጥ የነበሩትን ሰዎች እነሱ ደግሞ ጭራሽኑ ወደ ተራ አባል አድርገው ከሂደቱ አውጥተዋቸዋል። ስለዚህ ይሄን ነገር ለማስወሰን ከዚህ ቀደም ክፍፍሉ ሲፈጠር የአብላጫ ድምፅ የሚባል ነገር ነበር። በማዕከላዊ ኮሚቴ ውስጥ 18 ለ12 ተከፈሉ፣ 13 ለ17 እንደሚል ነገር ነበር። ያም ሆኖ ከራሱ ከፓርቲው መተዳደሪያ ደንብ አንጻር 2/3 ድምፅ ነበር ለማባረር መወሰን ያለበት የሚል ነገር ሁሉ ይነሳል። አሁን በፓርቲ በስራ አስፈጻሚም ሆነ በማዕከላዊ ኮሚቴው መዋቅር ብትሄድ ይህን ነገር ማድረግ አትችልም። እንዲህ አይነት ሁኔታ በተወሰነ ደረጃ የፈጠረው ክፍተት ሊኖር ይችላል። ግን ከዛ ውጭ እኔ አቶ ኃይለማርያም ያው አቶ ኃይለማርያምም ራሳቸውም በሂደቱ ላይ መሪ ተዋናይ ያለመሆናቸው ለእሳቸውም አጠቃላይ ኢህአዴግ ውስጥ ላለውም የኢትዮጵያን ፖለቲካ ለሚከታተልም ባጭሩ እንደው ለአቅመ ህሊና ለደረሰ ሰው ሁሉ የኢትዮጵያን ጉዳይ ለሚያክሰው የኢትዮጵያ ፖለቲካ ስልጣን ማን ጋር እንዳለ እነማን እንደሚዘውሩት እነማን መሪ ተዋናዮች እንደሆኑ ግልጽ ስለሆነ አቶ ኃይለማርያም ሲናገሩ ከስ በስተጀርባቸው ማን አለ የሚለውን ነገር ነው ሁሉም ሰው የሚፈልገው። አሁን እንግዲህ ባለው ማሰላለፍ አቶ አባይ ጸሐዬ የሆነ ጥናቱን አወጡ። ከዚህ ጥናት ጋር ተያያዘ አቶ ኃይለማርያም ጥናቱን አላቅም አሉ። አቶ አባይ ጸሐዬ የጥናቱ ባለቤት ላይሆኑ ይችላሉ። በልምድም የሚታወቅ ነገር ደግሞ አለ። አቶ አባይ ጸሐዬ አዝማሚያውን አይተው አሰላለፍ ይቀይራሉ የሚባሉ ሰው ናቸው። ልክ በህወሓት ክፍፍል ወቅት እናቶ ስዬን እናቶ ተወልደ ሲባረሩ ከተባረሩት አንዱ ነበሩ እሳቸው እና በኋላ ከተባረሩ በኋላ ሰፊ ጽሁፍ ጽፈው ይቅርታ ጠይቀው የተመለሱ ሰው ናቸው እና ይሄ በወላዋይነታቸው ትግራይ ውስጥም የሆነ ስም ያወጡላቸዋል ይባላል። እንደውም ፓርቲ ውስጥ አሁን ካሉት ሰዎች አንጻራዊ መልኩ አቅም ያላቸው የሚባሉ ሰው ናቸው። ግን ይሄ አቋም ስለሌላቸው የተወሰነ ተጽዕኖ መፍጠርም አልቻሉም፣ ከበሬታም አላተረፉም። ይሄ የፈጠረባቸው ነገር አለ። ነገም ወዴት እንደሚሄዱ የትኛውም ወገን እርግጠኛ አይደለም። ግን አሁን ባለው ሁኔታ ምናልባት ከእነ አቶ ስብሐት ጋር ናቸው ይባላል። ከዛኛውም ጋር ሙሉ በሙሉ መፋታታቸውን የሚጠቁም ነገር የለም። አቶ ኃይለማርያም እንግዲህ መጥተው ይሄን ነገር ሲናገሩ እዛ ያለው ከእርሳቸው ጀርባ ያለው ቡድን በዚህ መልክ አላቀውም በል የሚለው ነገር ላይ ተስማምተዋል። ግን አላቀውም የሚለውን ቢስማሙም በኋላ በኢትዮጵያ ቴሌቪዥን መልእክቱ ሲተላለፍ ይሄ ነገር እንደገና በደንብ ልዩነት መኖሩን የበለጠ ለጠላትም ጭምር ማስተላለፉ ተገቢ ስላልሆነ በሚል ቆርጠው አውጥተውታል ከቪዲዮ ላይ። ግን ያኛው ግሩፕ ደግሞ ኤኤንኤን የሚባለው የነ ዶክተር ደብረጽዮን በቦርድ አባልነት ያሉበት ምናልባት በነገራችን ላይ ዶክተር ደብረጽዮንም አሰላለፋቸው እስካሁን ግልጽ አይደለም የሚባሉ ሰው ናቸው እና ነገ የሆነ ቦታ ቢታዩ ሰውም ለመገረም የለበትም እዛ አካባቢ የሚታየው ነገር ከዛ አንጻር ስለሆነ እና አሁን ዶክተር ማን ነው አቶ ኃይለማርያም የተናገሩት ነገር ተቆርጦ ሲቀር ነገሩን ከአንደበታቸው ይወጣ እንጂ ይሄን ነገር እንደገና አደባባይ መውጣቱ ጠላት እጅም ይገባና ሌላ ልዩነቱን የበለጠ ማሳየት ብቻ ሳይሆን ወዳጆቻችንን ደጋፊዎቻችንን ሊያስደነግጥ ሊያስኮርፍ ይችላል የሚልም ነገር እሱን ሁሉ ሂሳብ ውስጥ የከተቱ ይመስለኛል። ሌላው ከኢኮኖሚ አብዮት ጋር ተያይዞ የምናውቀው ነገር የለም የሚል ነገር አንስተዋል። ግን ትልቁ ነገር ኢኮኖሚ አብዮት የሚለውን ይህን ሀሳብ እንዲቀነቀን የሚፈልገው ያኛውም ግሩፕ ቢሆን ይፈልገዋል ይደግፈዋል ማለት አይደለም። የተወሰነ ህወሓት ውስጥ አንድ በዚህ በኢህአዴግ የሚባለው ስብስብ ውስጥ እነዚህ ከህወሓት ጋር ያሉ ሰዎች ትንሽ ትንፋሽም ህይወትም የሚኖራቸው ህወሓት ውስጥ ችግር ሲፈጠር ነው። ችግር ሲፈጠር ሁለቱም ወገን ድጋፍ ስለሚፈልግ ደጅ እንትን ይላሉ። ያኛውም ለቁጥር ይፈልጓቸዋል እና የዛን ጊዜ ትንሽ
ድምጻቸውም ሊጎላ ቁመታቸውም ሊረዝም ይችላል። ያኔ ትንሽ ወደ ሰው ተርታ ሊገቡ ይችላሉ። ለተወሰነ ጊዜ ሂደቱ ካለቀ በኋላ ደግሞ ወደ ቦታቸው ይመለሳሉ። ስለዚህ በዚህ ሂደት ውስጥ ያኛው ግሩፕ የተወሰነ ድጋፍ ለማግኘት የኢኮኖሚ አብዮት እና የሚለውን ነገር ያራገበ ነው። እሱ ራሱን የቻለ ማዕት ውጥንቅጥ ያለበት ነገር ነው። ማዕት ክፍተት ያለበት ነው። ዝም ብለን እንሄድ የገንዘብ ጉዳይ ይነሳል። ከዛ ባሻገር ብትሄድ ጥናቱ የውሸት መሆኑ የሚታወቀው ኢትዮጵያ ውስጥ ማንተም የሲሚንቶ ፋብሪካዎች በጣም ያስፈልጋሉ ተብሎ ግዙፍ ግዙፍ ሲሚንቶ ፋብሪካዎች ተፈጥረው አሁን ሲሚንቶ ፍላጎት ከሲሚንቶ ፍላጎት በላይ ኢትዮጵያ ውስጥ እየተመረተ ነው። ስለዚህ ኢትዮጵያ ውስጥ አንድ ሲሚንቶ ፋብሪካ ቢያንስ አሁን ባለው ሁኔታ ውስጥ አያስፈልግም። ኦህዴድና ብአዴን ስለ ሲሚንቶ ፋብሪካ ነው አሁን የሚያወሩት። ይሄም ነገር አለ። ከምንም በላይ ኢትዮጵያ ውስጥ የህወሓት ዋናው ዓላማ በኢትዮጵያ ፖለቲካ ስልጣን ላይ ልንቆይ የምንችለው የቁጥር ጉዳይ ያነሳሉ። ትልቅ አይደለንም፣ በኢኮኖሚ ትልቅ በሆነን ቁጥር ለዘር በዘላቂነት የኢትዮጵያን ፖለቲካ የበላይነት እየዘወረን እንቀጥላለን የሚል እምነት ይቅርታ በማሳደራቸው፣ ስለዚህ ላለፉት 25 ዓመታት የኢኮኖሚ የበላይነቱን ሲያረጋግጡ ነው የመጡት። ስለዚህ አማራና ኦሮሞ ጋር የኢኮኖሚ እየፋፋ እያደገ መምጣት ተፎካካሪ ሆኖ ይመጡባቸው ነው። በምንም ተአምር ከህወሓት ፖሊሲ ጋር የሚጋጭ ነገር ነው። ስለዚህ የህወሓትን የበላይነት ወይ ደግሞ የህወሓትን የኢኮኖሚ በላይነት የሚፈታተን ነገር በህወሓት መቃብር ላይ ብቻ ነው ተግባራዊ ሊሆን የሚችለው። ስለዚህ ለጊዜው ኦሮሚያ ውስጥ አመፅ አለ፣ አማራ ውስጥ አመፅ አለ፣ ማስተንፈሻ መሆኑ። ስለዚህ ያኛውን ቡድን ቤተ መንግስት ያለውን ቡድን ሁለቱም በጋራ የሚያስማማቸው ነገር የህወሓት የኢኮኖሚ በላይነት፣ ህወሓት ኢትዮጵያ ውስጥ የፖለቲካ ስልጣኑን በበላይነት ይዞ መቀጠል አለበት በሚለው ላይ ብጅታ የለም። ልዩነቱ አሁን ስልጣን ላይ ያለው ቡድን በሚሄድበት መንገድ ተንገጫግጨን የሆነ ቦታ ላይ ከግንብ ጋር እንላተምና ፍጻሜያችን ይሆናል አንዱ ቡድን የሚለው እንደ መፍትሄ የሚያቀርበው ምንድን ነው? የተወሰነ ማስተንፈስ አለብን። ዲያስፖራ ውስጥ ትንሽ በተለያየ መንገድ አገር ቤት መመለስ የሚፈልጉ ሰዎች አሉ። አገር ቤት ያሉ ተቃዋሚ ፓርቲዎችም አኩርፎ የተቀመጡትም እነሱ ወደ መድረክ ትንሽ አምጥተን የተወሰነ ነገር ለውጥ የሚመስል ነገር አሳይተን ወደኋላ ተንደርድረን ትንፋሽ በደንብ ወስደን የበላይነታችንን አስጠብቀን መሄድ አለብን የሚል ነው። በሁለቱም ወገን ኢትዮጵያን ከኋላ ቀርነት ከድንቁርና እንዴት እናውጣት፣ ኢትዮጵያን እንዴት እኩል ይሆኑ የሚል በህወሓት መጽሐፍ መዝገበ ቃላት ውስጥ የለም። ስለ እኩልነት የሚባለውን ነገር አያውቁም። ስለዚህ በሁለቱም ወገን ያለው እንዴት እንግዛ ነው፣ በአገዛዝ ላይ የተፈጠረ ልዩነት ነው ማለት ነው የሚቻለው። ይሄ የኦሮሚያውን አብዮት ወይም የአማራውን አብዮት በተመለከተ አቶ ኃይለማርያም አላውቅም ያሉትን መግለጫ እንግዲህ የስርዓቱ አንድ ታማኝ ጋዜጠኛ የዋልታ ኢንፎርሜሽን ጋዜጠኛ ከወጣ በኋላ የጻፈውን በተለያየ መልኩ ተመልክተነዋል። ከዚህ በኋላ አሻንጉሊት ጠቅላይ ሚኒስትር ነው ያላቸው። እሳቸውን እንግዲህ የኢኮኖሚ አብዮቱን አላውቀውም በማለታቸው ከዚህ በኋላ የኦሮሞ ነጻነት ግንባር ኦነግ ተከታይ ነኝ ሁሉ በሚል በይፋ እንደገለጸ ሰምተናል። እንግዲህ ይሄ የስርዓቱ ታማኝ የሆነ ጋዜጠኛ በዚህ ደረጃ አቶ ኃይለማርያም ላይ ተቃውሞ ሲያስነሳ፣ በትክክልም ህወሓት ውስጥ የሚባለው ነገር አንተ ቀደምም ሲልም እንዳልከው ከጭስ ያለፈ እሳት እየታየ ለመሆኑ አመላካች ነው። ነገር ግን ይሄ ባልተጨበጠ ነገር የኢኮኖሚ አብዮቱን እንተወውና ሌሎች ነገሮችን እናንሳ። ኢትዮጵያ ውስጥ አቶ አባይ ጻዬ ባስጠኑትም ጥናት የስነ ዜጋና የስነ ምግባር ትምህርት ውጤት አላመጣም ብለው ባቀረቡትም ጥናት ውስጥ አንድ የታየ ነገር አለ። ይህንን በተመለከተ አንድ ምሁር፣ የቀድሞ አዲስ አበባ ዩኒቨርሲቲ ምሁር አነጋግረን ነበረ። ይሄ ስነ ምግባር የስነ ዜጋ የሚሉት ነገር ማጫወቻ ነው። ትልቁ ነገር እንደ ሲስተም ስርዓቱ እየተዳከመና እየወላለቀ መምጣቱን የሚታይበት ነው። ትውልድ ለመቅረጽ የስርዓቱን የፖለቲካ ፕሮግራም በትምህርት ሚኒስቴር በማያውቀው መልኩ ዋልታ ኢንፎርሜሽን ማዕከል፣ የአቶ አባይ ጻዬ የጥናት ምርምር ማዕከል እና የፌዴራል ጉዳዮች ሶስቱ፣ ዋናው ባለቤቱ ትምህርት ሚኒስቴር እያለ ሶስቱ የህወሓት የሚወክሉት አቶ አባይ ጻዬ የህወሓት ሰው ናቸው። ዋልታ ኢንፎርሜሽን ማዕከል የህወሓት ድርጅት ነው። ፌዴሬሽን የፌዴራል ጉዳዮችን የሚመሩት የበኋላ ታሪካቸው ከህወሓት ጋር የተቆራኘ የህወሓትም ደም ያላቸው አቶ ካሱ ናቸው፣ አቶ ካሳ ተክለ ብርሃን ናቸው። እነዚህም ሶስቱም ህወሓት ናቸው። ይህንን ጥናት አጠናም ብሎ የመጡት እንግዲህ አቶ ኃይለማርያም ደሳለኝ ምናልባት ይህንንም ጥናት ተገኝተውበታል። ወደፊት አላቆም እንደሚሉም እንጠብቃለን።
ነገር ግን ይሄ ጥናት ያመለከተው ስርዓቱ እየተንገጫገጨ ወደ መቃብሩ ለመሄዱ የሚያመለክት ነገር ነው ሲሉ ነው የገለጹልን። ዝም ብሎ እንደዚሁ የስነ ዜጋና ስነ ምግባር ትምህርት ውጤት አላመጣም በሚል አድበስብሰው ማለፍ የሚችሉት አይደለም የሚል ነገር አንስተዋል። ከንግግራቸውም ከእያንዳንዱ የፖለቲካ አመራር አቶ በረከትም አልደበቁትም፣ ይሄ የፖለቲካ አመራሩ ፌለር ነው፣ ድክመት ነው፣ ውድቀት ነው ብለዋል። አምነውታል። ነገር ግን ከዛም ባለፈ ትልቅ ህመም ውስጥ እንዳለ ያሳያል ነው ነገር ሲሰጠቅለል አድርገን ስናየው ስርዓቱ አሁን ከሚባለው በላይ ህመም ውስጥ አለ ማለት እንችላለን። በቀጣይ ምን እንጠብቃለን? ይሄ የአፍሪካው ቀንድ ቀደም ሲል እንዳነሳ ነው በአዲስ የፖለቲካ ክስተት ውስጥ ነው ያለው። በሀገር ውስጥ ስርዓቱ አልተረጋጋም። ጎንደር፣ በተለይም ጎንደር አሁን ለ8ኛ ጊዜ ቦምብ ፈንድቷል። እኔ እናንተ በምንነጋገርበት እለት መረጃዎችን ተቀብለን ነው የገባ ነው እና ቦምቢዎች እየፈነዱ ነው። ታጣቂ ኃይሎች በስር የሰደደ ትግል እያካሄዱ ነው ያሉት እና ምን እንጠብቃለን? እንግዲህ እነሱም እንግዲህ መቼም ቤተ መንግስት ያለ ሰው ብዙ ጊዜ አይታየውም ይባላል። የመጨረሻ ቤተ መንግስቱ ላይ መጥቶ እስኪተኮስ አገር የተረጋጋ ነው፣ ስልጣኑ ዘላቂ ነው። ብዙም ሩቅ ሳንሄድ በደርግም ጊዜ መጨረሻዎቹ ደርግ ሊወርቅ 19 ቀን ሲቀረው አቶ ኮሎኔል መንግስቱ ከሀገር ሊወጡ 12 ቀን ሲቀራቸው ግንቦት አንድ ቀን ሀገሪቱ አዲስ ካቢኔ ሾማለች። ወደ ኮንጎ ወይ ደግሞ ዛየርም ስንሄድ የሎራን ካቢላ የሚመራው እንቅስቃሴ በአጭር ጊዜ ውስጥ በመኪበንትን እየተዋጋ ሳይሆን መኪና እየነዳ ከሉምባሽ ተነስቶ ወደ ኪንሻሳ ምናምን በሚያደርገው ጉዞ ወቅት እነ ሞቱ ሴሴኮ ምንም ነገር እንዳልተፈጠረ መስበክ ብቻ ሳይሆን የአሜሪካው አምባሳደር ሲመጡ ሁሉ አሜሪካ ልዩ ኃይል አምታ ታደናናለች የሚል ተስፋ ሁሉ ነበራቸው። እስከ መጨረሻው ድረስ እንትን አይሉም፣ ግን በኋላም የአሜሪካ አምባሳደር የነገሯቸው አውቅተዋልና አመልጥ ነው። ስለዚህ ሁሉ ነገር መጨረሻው ምዕራፍ ላይ እስኪደርስ ድረስ አይታያቸውም። ደግሞ ዘረኝነት ሲታከልበት መታወሩ ደግሞ የሚጨምር ይመስለኛል። ምክንያቱም በሌላ ነገር መታወር እያየን ስለሆነ ማለት ነው። ስለዚህ ያለው ነገር ግልጽ ነው። ለኢትዮጵያውያን ኢትዮጵያ ውስጥ ለውጥ እንዲመጣ የሚፈልገው ኢትዮጵያ በተረጋጋ ሁኔታ ኢትዮጵያ ሁሉም ሆና እንድትቀጥል የሚፈልገው ክፍል ደግሞ የእነሱ መሄድ አይደለም። የእነሱ መሄድ እኔ ያን ያህል ትልቅ ጉዳይ አይደለም። ብዙ ከበቂ በላይ ምልክቶች አሉ። ግን ከዛ በኋላ ያለው ነገር በእነሱ ፍርስራሽ ቦታውን እንዳያቆሽሹት እሱ ነገር የበለጠ ያሳስባል። ስለዚህ ክፍተቶቹን በተመለከተ ያለው ነገር ላይ የበለጠ የሚሰሩ ወገኖች የበለጠ ኃላፊነት ያለባቸው ይመስለኛል። ያም እንደሚሰራ ተስፋ እናደርጋለን። ምን ቅድም ያነሳው የዚህ አቶ ኃይለማርያም ደባጭሩ አንድ ደቂቃ ውስጥ እንትን ለማለት በብአዴንና በህወሓት መካከል አለመተማመን ነበር ተብሏል እና ይሄ እንዴት ነው ሲባል አይ በብአዴን ብቻ ሳይሆን በብአዴንና በህወሓት ብቻ ሳይሆን በብአዴንና በኦህዴድ በኦህዴድና በህወሓትም እርስ በርስም እንደዚህ አለመተማመን ነገር ነበር ብለዋል። የገረመኝ ነገር ህወሓት ላይ ኦሮሚያም አማራም ላይ የሚነሱ ጥያቄዎች አሉ። ስለዚህ ብአዴኖች ህወሓትን ቢጠራጠሩ፣ ኦህዴዶች ህወሓትን ቢጠራጠሩ የሚጠበቅ ነገር ነው። ብአዴኖች ኦህዴድን ለምንድን ነው የሚጠረጥሩት? ኦህዴዶች ብአዴኖችን ለምንድን ነው የሚጠረጥሩት? የማይገባኝ ነገር ነው። ምክንያቱም በየትኛው የፖለቲካ ስልጣን ላይ አንዱ ሌላው ጋር የሚገፋፉበት ነገር የለም። ገፊውም ሁሉን ነገር አድራጊ ፈጣሪው ህወሓት ስለሆነ ጌቶች መሀል በዙሪያቸው አሽከሮች ይኖራሉ። አሽከሮች በጌቶቻቸው ለመወደድ መበላለጥ፣ መፎካከር ይኖራል እና በዛ ውስጥ ይህንን ወደ ፖለቲካ ስትመነዝረው በዛ መልኩ የፖለቲካ ፍትጊያ ውስጥ ምክንያቱም በታሪክም በምንም ይሄ የዘር መስመር እየለዩ እነሱ ውስጥም ህወሓት የሚለኩ ሰው የሚቀብረው ፈንጂ አይጠፋም እና ብአዴንና ኦህዴድ መሀል አንዳንድ ነገሮች ይኖራሉም ተብሎ ሊጠበቅ ይችላል። እሳቸው ያንንም ለማንሳት አንደኛ ህወሓትን ለማዳን ነው። ህወሓት ብቻ አይደለም ሌሎቹም ይፋተጋሉ ለማለት ነው። ነገር ግን ይኖራልም ብሎ መጠበቅ ለመታመን ያው በሁለቱም ወገን የሚደረግ ነገር ይኖራል። በሌላም በኩል ደግሞ ያው በአብዛኛው ወደዚህ ስብስብ የሚመጡ ሰዎች አቅማቸውም ስለሚታወቅ ህወሓት የነገራቸውን ነገር አያምኑም ማለትም አይቻልም። ስለዚህ በተወሰነ ደረጃ አንዱ ሌላው ላይ ጥርጣሬ ያድርበታል ቢባል የሚጠበቅ ነገር ነው። ምክንያቱም
በየጊዜው የሚነገረው ነገር ስለምንሰማ እንደዛ ብለው የሚያስቡ ሰዎች ይኖራሉ። እሱ ነው እንግዲህ ምናልባት ሲሳይ ረጅም ጊዜ ወስደናል ወደ ሰብአዊ መብት የኢትዮጵያ ሰብአዊ መብት ኮሚሽን ወዳቀረበው ሪፖርት እንመጣለን። የኢትዮጵያ ሰብአዊ መብት ኮሚሽን በዶክተር አዲሱ ገብረ እግዚአብሔር የሚመራ ነው። ዶክተር አዲሱ ገብረ እግዚአብሔር ማናቸው? የኢትዮጵያ ሰብአዊ መብት ኮሚሽን ማን ነው? ማን አቋቋመው የሚለው ምናልባት ለተመልካቾቻችን ግልጽ የሆነ ይመስለኛል። የኢትዮጵያ ሰብአዊ መብት ኮሚሽን የተቋቋመው በመንግስት ነው። በመንግስት በጀት፣ በመንግስት ፍላጎት፣ በመንግስት እቅድ የመንግስትን ፍላጎት ለማስፈጸም የተቋቋመ እንደሆነ ከሚፈጽማቸውና ከሚያቀርባቸው ሪፖርቶች መረዳት ይቻላል። ከምንም በላይ ደግሞ ያንን ኮሚሽን የሚመሩት ዶክተር አዲሱ ገብረ እግዚአብሔር ቀደም ሲል ምርጫ ቦርድ በምክትል ሊቀመንበርነት ቆይተው የህወሓት መንግስት 100% ወንበሩን እንደያዘ ካረጋገጡና ያንን ማስጠብቀው የቤት ስራቸውን ከጨረሱ በኋላ ያንን ተከትሎ ግጭትም ከተፈጠረ ያንን እንዲያጣራ የሚቋቋም ኮሚሽን ስለሚኖርም ያንን ደግሞ እንዲመሩ ወደ ኢትዮጵያ ሰብአዊ መብት ኮሚሽን መጥተው እሱን እየመሩ ይገኛሉ። ይሄ ግልጽ ነው። እሳቸው ባለፈውም በውጭ መገናኛ ብዙሃን ከሌሎች የሰብአዊ መብት ተከራካሪዎች ጋር ለሙግት ቀርበው ሲናገሩ የነበሩት እንደ አንድ የሰብአዊ መብት ኮሚሽን መሪነት ሳይሆን እንደ መንግስት ጠበቃ ወይም ደግሞ የመንግስት ኮሚኒኬሽን ጉዳዮች ተጠሪ ሆነው ነበር ሲከራከሩ የነበሩትና እሳቸው ገለልተኛ ናቸው አይደለም የሚለውን ነገር ለጊዜው እንተውና በዚህ በኦሮሚያ በአማራና በደቡብ ክልል በሶስቱ ክልሎች የተፈጸሙትን እንቅስቃሴዎችና ያንን ተከትሎ በተከሰቱ ግድያዎችና የሰብአዊ መብት ጥሰቶች ላይ ሪፖርት አቅርቧል። በሪፖርቱ በአብዛኛው ከጥቂቶቹ በቀር በአብዛኞቹ አካባቢዎች በመንግስት የተወሰዱትን እርምጃዎች ተመጣጣኝ ነው ብለዋል። ሁለቱን ላብነት መጥቀስ ይቻላል። በቢሾፍቱ ደብረ ዘይት በሬቻ ባለ የተፈጸመውንና በአንዳንዶች እስከ 100 በላይ ኢትዮጵያውያን የተገደሉበትን እሳቸው ደግሞ 56 ብለው የገለጹትን በዛን ለት ለተፈጸመው እንግዲያ ተመጣጣኝ ሲሉ ነው የገለጹት። ነሐሴ 7 ቀን በባህር ዳር ከተማ በአንድ ቀን እንግዲህ በኦሮሚያም በለቱ በተመሳሳይ ኢትዮጵያውያን ተገለዋል። በድምሩ በሁለቱ በኦሮሚያ በአማራ ክልል ደግሞ በባህር ዳር 100 ሰዎች ነው የተገደሉት በአንድ ቀን ነው በአንድ ቀን ውስጥ ነው። እሱንም እርምጃ ተመጣጣኝ ነው ብለውታል። እንግዲህ ከሐምሌ 5 ጀምሮ እስከ ሬቻው ባል ድረስ የተገደሉ 462 ሰዎች በኦሮሚያ በጥቅሉ ወደ 665 ኢትዮጵያውያን ተገለዋል ብለው አምነዋል። ይሄ ማመናቸው በራሱ አስገራሚ ነው። አንድ መንግስት 665 ሰው ገድያለው የገደልኩት ግን ተመጣጣኝ ነው ብሎ ሪፖርት ሲያቀርብ በራሱ ያስገርማል። ነገር ግን የተከሱት ቁጥሮችን ይሄ የሰብአዊ መብት ጥሰቶች እንዲናቸው የሚለው ነገር አይደለም ትልቁ ቁም ነገሩ። መንግስት በዚህ ደረጃ ካመነ ለምንድን ነው ገለልተኛ ኮሚሽን እንዳይገባ ይፈልገው? የአውሮፓ ህብረት የተባበሩት መንግስታት ድርጅት ገለልተኛ ኮሚሽን ይቋቋም አለ። እንግዲህ ይህን ያልሰው ተገሎ ከሆነ ምናልባት እነዚህ አካላት ቢያጣሩ ደግሞ ኢትዮጵያ ውስጥ እልቂት ተፈጽሟል ከሚል ድምዳሜ ላይ ሊደርሱ ይችላሉ። እንግዲህ የከለከሉበትን ምክንያት እዚህ ላይ ጥያቄ ሊያስነሳ ይገባል የሚል ነው። እንዴት አየው ግን ሪፖርቱ? መሳይ እንዳልከው ነው። እኔ በዚህ በስተ በራሱ በሰብአዊ መብት ኮሚሽኑ ሪፖርት የወጣው ሪፖርት ቁጥር ይደብቃሉ። ያው ምንም የሚያጠራጥር ነገር አይደለም እና ተቀንሶ ተበልቶ ምን ብሎ መጨረሻ ላይ ያወጣው ቁጥር ያው በነገራችን ላይ ይገርታ ነው። በአጠቃላይ ከዚህ ግንጭ ላይ ህዳር 12 ተጀምሮ እስከ መስከረም መጨረሻ ኢሬቻ በዓል ላይ እስከ ተፈጸመው እልቂት ድረስ በራሱ በምርመራው 745 ሰዎች ናቸው የሞቱት የሚለው ማለት የመጀመሪያ ሪፖርት ሰኔ 3 አውጥተዋል። ኦሮሚያ ውስጥ የተፈጸመውን እልቂት በተመለከተ ራሱ የሰብአዊ መብት ኮሚሽኑ ያወጣው ሪፖርት አለ። በዛን ወቅት እስከ ሰኔ 3 ድረስ 173 ሰዎች ተገድለዋል ብሎ ነው ሪፖርት ያደረጉት። በአሁኑ ኦሮሚያ ውስጥ 462 ሰው ነው የተገደለው ከሐምሌ እስከ መስከረም በሶስት ወር ማለት ነው። በሶስት ወር ውስጥ 462 ሰዎች ድምር ስናመጣ 635 ሰው ነው ኦሮሚያ ውስጥ ተገደለ የሚሉት። ይህንን አማራ ክልል ስንሄድ አማራ ክልል ከሐምሌ እስከ መስከረም ባለው ውስጥ 110 ሰው ተገደለ ነው።
በቁጥር ቁስለኞችን ስንወስድ ኦሮሚያ ላይ የመጀመሪያው ሰኔ ላይ 948 ቁስለኞች ነበሩ። የአሁኑ ላይ ቁስለኛው አስገራሚ ነው። በጣም አውርደውት ምክንያቱም ዝም ብሎ ፕሮፖርሽናሊ አንድ ጥይት መጥቶ ሰው የሚገልበትን ቦታ ስታስብ ቁስለ መትቀርበት ፓርት በጣም እንትን ያለ ነው። እግር ላይ ስትመታ እጅ ላይ ስትመታ ማት ቦታ አለ። ስለዚህ በጥይት ተመቶ ሰዎች የመቁሰል ቁስለ እንትን ማለት እድላቸው ነው ሰፊ ከመሞት ይልቅ። ስለዚህ 462 ሰው ተገድሎ 338 ሰው ብቻ ቆሰለ የሚለው ነገር እሱንም ጥያቄ ውስጥ ማስገባቱ ተገቢ ነው። ኦሮሚያ ውስጥ 1286 ሰው ቆስሏል ማለት ነው፣ ከእንትኑ ጀምሮ ማለት ነው። አማራ ክልል 276 ሰው፣ በአጠቃላይ 745 ሰው ተገድሎ 1562 ሰዎች ቆስለዋል ነው ነው አጠቃላይ ነው። ይሄ አማራ ላይ 110 ኦሮሚያ ላይ 635 አጠቃላይ 745 ሰዎች ተገድለዋል፣ 1562 ሰዎች ቆስለዋል። ከዚህ ውስጥ ወደ 60 ከሞቱ 60 አካባቢ የሚሆኑት ራሱ የጸጥታ ሰራተኞች ናቸው ይላል። 700 አካባቢ ሰላማዊ ሰዎች ተገድለዋል ማለት ነው። ይሄንን ኮሚሽኑ በሪፖርቱ አስቀምጧል። አቶ ኃይለ ማርያምም ረቡዕ ዕለት በሰጡት መግለጫ መቀበል ብቻ ሳይሆን ኮሚሽኑ ስራውን በተገቢው እየሰራ እየተጠናከረ መምጣቱን ያሳየበት ብቻ ሳይሆን የኮሚሽኑ ሪፖርት ሰብአዊ መብት ኢትዮጵያ ውስጥ እየተከበረ መሆኑን ያሳያል ይላሉ። እና ይሄን ነገር በጤንነት ነው የተናገሩት። ግራ የሚያጋባ ነገር ነው። ምናልባት ስንናገረው ራሱ ስናደምጥ የተሳሳተን ስለሚመስል ድምጻቸውንም ማሰማቱ ተገቢ ይመስለኛል። ጠያቂነት አኳያ ቀደምም ለመግለጽ እንደሞከርኩት የሰብአዊ መብት ኮሚሽን አሁን ባለበት ደረጃ አቅሙ እየተጠናከረ መጥቷል የሚባልበት ዋናው ምክንያት እነዚህ ነገሮች አጣርቶና ተጠያቂው ኃይል ተለይቶ መንግስት ደግሞ በየደረጃው ያለ እርምጃ እንዲወስድ በህዝብ በመረጠው የህዝብ ተወካዮች ምክር ቤት እንዲጸድቅ መደረጉ ስርዓቱ እየጎለበተ እንዳለ፣ ሰብአዊ መብት ጥበቃ በአገራችን እየጎለበተ እንዳለ እና እንግዲህ አጠቃላይ ይህን ሪፖርት ስንመለከት ጌዲዮ ውስጥ የተፈጠረውንም ነገር አምጣ እዚህ ውስጥ ከተዋል። 32 ሰው አካባቢ ነው የጌዲዮ እዛ አካባቢ አስተዳደር ውስጥ በተፈጠረ ነገር እዛ አካባቢ የሚኖሩ ኢትዮጵያኖች ላይ ሌሎች ኢትዮጵያውያን ያደረሱት ጥቃት ነው። ስለዚህ ዋናው ከመንግስት ጋር በነበረው ዝግብ ኮንሶ ውስጥ የተፈጠረውን ነገር ሰብአዊ መብት ኮሚሽኑ ሳያስገባው ይሄኛውን ያስገባው። ይሄኛው ራሱ አንዳንድ ወገኖች የሚያነሱት ነገር አለ። ውጥረቱ አማራና ኦሮሚያ እንደገናም ደግሞ በዚህ በኮንሶ ግጭት ደቡብ ላይም እንትን ባለበት ሰዓት ለረዥም ጊዜ ሲንከባለል የነበረ አንድ የገበያ ማዕከል በዚህ በጌዲዮ ዞን ውሳኔ እንዲያገኝ ያደርጋል። ያ በጣም ውጥረት በሰፈነበት ሁኔታ ለረዥም ጊዜ ሲንከባለል የነበረ ነገር ነው። ያ መወሰኑ አንድ የሆነ ክፍል ሌሎችን አደራጅቶ ለማጥቃት ሁኔታዎች እንዲመቻቹ እድል ፈጥሯል የሚል ነገር ነው። ግን ያው ዞሮ ዞሮ እዛ በተፈጠረው ነገር ነዋሪዎቹ መንግስት ታጣቂዎች መጥተው ነገሩን አብርደዋል ብለው መግለጫ የሰጡበትም ነው። እኔ ይህን ሪፖርት ሲታይ እንግዲህ 745 ሰው መሞቱን ኮሚሽኑ ካረጋገጠ ዓለም አቀፍ መርማሪዎች እንዲገቡ የተባበሩት መንግስታት ጭምር ነው የጠየቀው። ገብተው ይመርምሩ ሲባል ያን ላለማስመርመር ሲከለክሉ ማንም አእምሮ ውስጥ መምጣት ያለበት ነገር ማናችንም ከገመት ነውና ከጠበቅ ነው በላይ ሰዎች አልቀዋል። 745 በነገራችን ላይ እስከ መስከረም ድረስ ነው። አስቸኳይ ጊዜዎች ከታወጀ በኋላ በአማራም በኦሮሚያም ዘግናኝ ድርጊት ነው የተፈጸመው። ቮይስ ኦፍ አሜሪካ ላይ ወጣውን ታሪክ እናስታውሳለን። ከአንድ ቤት አባትየው ቀርበዋል። ሶስት ወንድማማቾች ተገድለዋል አርሲ ውስጥ። እነዚህ ገና አልወጡም። ለምን? ሪፖርቱ እስከ መስከረም 30 ያለውን ነው። እስከ መስከረም 2009 ያለውን ሪፖርቱ እንትን የሚለው ከዛ በኋላ አስቸኳይ ጊዜዎች ከታወጀ በኋላ ስለቀጠለው ግድያ እስካሁን ድረስ ሪፖርት ውስጥ አልተካተተም። እስከ መስከረም 2009 ነው የሚለው። ከዛ በኋላ ምን ያህል ሰው እንዳለቀ አናውቅም። ከዛ በፊት እነሱ 745 ካሉ እልቂቱ ማናችንም ከምንገምተው በላይ መፈጸሙን እንትን የሚል ነገር ነው። የጸጥታ ሰራተኞቹን በተመለከተ በተለያዩ አካባቢዎች ሰው ባልሞት ባይ ተጋዳይነት እርምጃ መውሰዱን ሰምተናል።
ግን ጎንደር አካባቢም ታይቷል፣ አርሲ አካባቢም ይሄ ነገር ታይቷል። ሰው እርምጃ ወስዷል። በጥቃቱ ሲጨመር ባልሞት በተጋዳይነት ያን ነገር አድርጓል የሚለው የአደባባይ ሚስጥር ነው። እንትን ብሏል። ግን ሁሉም ስልሳዎቹ የጸጥታ ሰራተኞች በእርግጥ ተገድለዋሉ የሚለው ነገር ሲነሳ 97 ላይ ሄደን የነበረውን የአጣሪ ኮሚሽን ሪፖርት እንድንመረምር ነው የሚያደርገን። አዲስ አበባ ከተማ ላይ 193 ሲቪሎችን እና 6 ፖሊሶች የተገደሉበት ታሪክ ነው በአጣሪ ኮሚሽን ሪፖርት መሰረት። በኋላ 6ቱ ፖሊሶች ተገደሉ የተባለው በወቅቱ በጣም እናስታውሰው ፓሪስ ውስጥ የሆነ አመጽ ነበር። መኪኖች እንደ ጧፍ ይቀልጡ ነበር። ስለዚህ በዛን ወቅት አንድም ሰው አልተገደለም። ኢትዮጵያ ውስጥ ግን ከዛ ጋር ፈጽሞ ሊወዳደር በማይችልበት ሁኔታ ሰዎች ተጨፈጨፉ። አቶ መለስ በወቅቱ ወጥተው የተናገሩት ፓሪስ ውስጥ ቦምብ አልተወረወረም አሉ። ኢትዮጵያ ውስጥ ቦምብ ስለተወረወረ ነው ግድያ ፈጸሙ ነው የሚል ነገር ነው። አጣሪ ኮሚሽን ብለው ፓርላማው የሰየመው አጣሪ ኮሚሽን ባደረገው ምርመራ ምንድን ነው የተገኘው? ፖሊሶቹ የተገደሉት በጥይት ነው፣ በቦምብ ነው። ሰልፈኞቹ ደግሞ መንግስትን ተቃውመው ምርጫው ተሰረቀ ብለው አደባባይ ወጡት ልጆች ደግሞ በአጣሪ ኮሚሽኑ ሪፖርት አንዳቸውም መሳሪያ ላይ ያዙም ድንጋይ፣ እንጨት፣ ተቀጣጣይ ነገሮች ማለት ቤት ሰራሽ ምንድነው ያደረገው የሚያድር እንትን ቢል ነገር ይሄ ለፓርላማው ቀርቦ ፓርላማው ባጸደቀውም ሪፖርት ላይ ሰልፈኞቹ የጦር መሳሪያ ለመያዛቸው ተረጋግጧል። 6ቱ ፖሊሶች ደግሞ የሞቱት በጦር መሳሪያ ነው። ኬት ተተኮሰ? ይሄ ነው ወቅቱ የተባለ ኮይዘሮ አዜብ ትምህርት ሚኒስትር ከነበሩ ከነዛው ዴ መኖሪያ ቤት ግቢ ውስጥ ቦምቡ የተወረወረ የሚባል ነገርም ሰምተናል። እንደ ሪፖርት የሚባል ነገርም አይደለም። አጣሪ ኮሚሽኑ ሰብሳቢዎች እና አቶ ፍሬው ሳሙኤል በመርመራቸው የደረሱበት ነው። ቦምቡ የተወረወረው አንደኛው ከወይዘሮ ገነዘው ዴ ግቢ ነው ፖሊሶቹ ላይ። ስለዚህ ያኛውን ጀስቲፋይ ለማድረግ ነው ፖሊሶቹ አዎ። ስለዚህ የሁልጊዜም 193ቱ ሲቪሎች ብቻ አይደለም 199ም ኢትዮጵያውያን የተገደሉት በስልጣን ላይ ባለው ወገን ነው። ዛሬም በተመሳሳይ የፖሊስ አባላት፣ የመከላከያ ሰራዊት አባላት በዛ ሁኔታ ውስጥ ላለማለፋቸው ማረጋገጫ የለም። ምክንያቱም ነፃና ገለልተኛ የምርመራ ቡድን አልነበረም። ያኔ ወደ ምርመራው ደግሞ ስንሄድ ይሄ ምርመራዊ ኮሚሽን ምንድን ነው? የኢትዮጵያ ሰብአዊ መብቶች ኮሚሽን የተቋቋመው በ1992 ዓ ም ነው። የጋምቤላው ጭፍጨፋ ነበር ኢትዮጵያ ውስጥ። ይሄ ኮሚሽን ገለልተኛነቱ በምንም ጥያቄ ውስጥ የሚገባ አይደለም። በመንግስት የተቋቋመ ነው፣ ማንም የሚያምነው አይደለም። ስለዚህ ራሱ መንግስትም አደባባይ ወጥቶ እሱ ይመርምር ለማለት አፋቸውን ሞልተው የሚናገሩት ነገር አይደለም። ስለዚህ ገለልተኛ አጣሪ ኮሚሽን እናቋቁማለን በሚል በተለያየ መንገድ ይታመናሉ የሚሏቸውን ሰዎች ሰብስበው የጋምቤላውን አጣሪ ምርመራ እንዲደረግ አደረጉ። 97ም ጋር ስንመጣ በተመሳሳይ ገለልተኛ አካል ነው ያጣራው፣ የሰብአዊ መብት ኮሚሽኑ አይደለም ያጣራው። አሁን ምንድን ነው ልምድ የወሰዱት? የ96ቱ የጋምቤላው ጭፍጨፋ ወቅት በአብዛኛው የመለመሏቸው ሰዎች ምርመራውን ከጨረሱ በኋላ አይ እንዲያስተካክሉ ሲባል ያስተካከሉ ሰዎች ናቸው። ሪፖርቱን 97 ላይ ሲመጡ ይሄ ሞራል ጉዳይ የህሊና ጉዳይ በጣም እንትን ማይላቸው ሰዎች ሆኑ። ስለዚህ ሪፖርቱን ጨርሰው ቪዲዮ አስቀርጸው ምን ብለው ከጨረሱ በኋላ ሪፖርቱን ሊያቀርቡ ሲሉ አቶ ኃይለማርያም ጋር አቶ መለስ ጋር ተጠሩ። ይህን ሪፖርት ከጋምቤላው አጣሪ ኮሚሽን ልምድ መውሰድ አለባችሁ የሚል ነገር ማሳሰቢያ ሰጧቸው። ከዛ በኋላ የፈሩት ሪፖርቱን እናቃጥላሉ እነ ዶክተር ገመቹ መገርሳ ሪፖርት በቃ እሳቸው ራሱ በድምጽ በምስል የተወሰደው እርምጃ ተመጣጣኝ አይደለም ያሉ ሰው ናቸው። አቶ መለስ ጋር ገብተው ሲያስፈራሩ ሪፖርቱን እናቃጥላሉ። በዚህ የተነሳ 3 የአጣሪ ኮሚሽን ዋናና ምክትል ሊቀመንበሩ አቶ ፍሬህይወት፣ አቶ ዳኛው ለሚካኤል መሸሻ፣ እንደገናም አቶ ምትኩ ተሾመ 3ቱ ከነ እውነታቸው አገር ጥለው ወጥተዋል።
መንግስት አሁን ከዚህ ልምድ ወሰደ። የሚያምነው ሰው የለም። ስለዚህ ሰብአዊ መብት ኮሚሽኑ እንዲመረምር አደረገ። ስለዚህ አሁን ራሱ መንግስት መንግስት የራሱ የሰብአዊ መብት ኮሚሽን ካልሆነ የሚታመን ነገር አይደለም ማለት የሚያምኑት ሰው ስለሌለ ብቻ አይደለም። ከዚህ ቀደም የነበሩት የሰብአዊ መብት ኮሚሽኑ ሰብሳቢ ህወሓት አይደሉም፣ አምባሳደር ጥሩነህ ዜና ይባላሉ። ስለዚህ እሳቸውም ላይ እምነት የላቸውም። የህወሓት ሰው አቶ ዶክተር አዲሱ ገብረ እግዚአብሔርን ከምርጫ ቦርድ ምክትል ኃላፊነት አመጡና እዚህ አስቀመጧቸው። በነገራችን ላይ አሁንም ደግሞ ትልቁ ነገር እኚህ ሰው ምርጫ ቦርድ ከገቡ በኋላ ምንድን ነው እየተደረገ የነበረው? ምርጫ 97 ላይ ምርጫ ቦርድ ሪፖርቱን እያምታታ ሲሰራ ግልጽነትና ተጠያቂነት ስለነበር ሪፖርቱ እንዳለ ዌብሳይቱ ላይ ወጣ ነበር። የዛን ጊዜ የውሸት ሪፖርት መሰራቱ የተረጋገጠው ከዛ ተወስዶ ነው። ለምሳሌ ዓለም ከተማ ላይ ኢህአዴግ ይሄን ያህል ድምጽ አገኘ ይላል። ወቅቱ መዝናኛ ጋዜጣም በደንብ ነው ያጋለጠው። ግን እዛው ላይ ዓለም ከተማ ለምርጫ ከተመዘገበው ህዝብ በላይ ኢህአዴግ ድምጽ አገኝቷል። ለምርጫ ከተመዘገበው በላይ ምክንያቱም ለምርጫ ከተመዘገበው ያነሰ ነው የሚመርጠው። ግን ለምሳሌ ዓለም ከተማ ውስጥ 1000 ሰው ምርጫ ተመዝግቦ ኢህአዴግ ያገኘው 2000 ድምጽ ነው። ይሄ ተጋለጠ። አሁን ከዛ በኋላ ምን እንደሚያደርጉት አቶ ዶክተር አዲሱ ምርጫ ቦርድ ሰብሳቢ ከሆኑ በኋላ ምክትል ናቸው። ዋናው ፕሮፌሰር መርጋ በቃና እንግዲህ ዋና ናቸው አይደሉም፣ እሳቸው ይወቁታል። ሌሎቻችንም እንታዘባለን። ምርጫ ቦርድ ሪፖርት በምንም ተአምር ድረገጹ ላይ አይወጣም። ይህን ልምድ ይዘው ወዴት መጡ? ሰብአዊ መብት ኮሚሽን የመጀመሪያውም ሪፖርት ድረገጽ ላይ የለም፣ የአሁኑም ሪፖርት ለህዝብ አልተለቀቀም። ለምን? ሪፖርቱን ባየው ቁጥር ክፍተቱ ይወጣል። ማንም ወንጀለኛ ወንጀል በሰራ ቁጥር የተወሰነ ምልክት ትቶ ይሄዳል የሚባል የባለሙያዎች እንትን አለ። ይህን ልምዳቸውን ይዘው መጡ። ሌላው እዚህ ላይ በጣም መነሳት ያለበት ራሱ ፓርላማው መጠየቅ የነበረበት ጉዳይ የሰብአዊ መብት ኮሚሽኑ በፍርድ ቤት የተያዘን ጉዳይ የመመርመር ስልጣን የለውም። በራሱ በአጋጣሚ እንትኑ አይቼዋለሁ። የስልጣን ገደብ ይላል በአዋጁ አንቀጽ 7 ላይ በምክር ቤቶች ወይም በፍርድ ቤቶች የሚታዩትን መመርመር አይቻልም ይላል። እነሱ ግን በቅሊንጦ ጉዳይ ተከሰው ፍርድ ቤት ያሉ ተከሳሾችን መርምረዋል። አሁን ደግሞ መመርመር ብቻ አይደለም እነ ዶክተር መረራን እነ አቶ በቀለ ገርባን ወንጀለኞች ናቸው ብለው በፓርላማ ውስጥ እንትን ያሉ ምስክርነት የሰጡበት ሁኔታ ነው ያለው። ስለዚህ አንድ ህግና የህጋዊነት ጉዳይ ታነሳለ። በሌላም በኩል ከዚህ ቀደም የነበሩ ልምዶችንም ጭምር በመመርመር ኢትዮጵያ ውስጥ ግድያ አይደለም እልቂት ነው የተፈጸመው እና አሁን እንደውም ከዚህ ሪፖርት ተነስቶ ማንም ኢትዮጵያዊ መግፋት ያለበት ዓለም አቀፉ ማህበረሰብ በጉዳዩ ላይ ትኩረት ሰጥቶ እንዲገባ መደረግ ያለበት በጣም ማናችንም ካሰብነውና ከገመትነው በላይ ኢትዮጵያውያን አልቀዋል። ይሄን ነገር መጋለጥ አለበት፣ ዓለም አቀፍ ተቋማት እንዲገቡ፣ ከዛም ባሻገር ከአስቸኳይ ጊዜ አዋጁ በኋላ የተፈጠረው መልቂት እንዲመረመር ጥሪ ማደረግ አለበት ብዬ ማለት ነው። ሲሳይ፣ የዶክተር አዲሱን ገለልተኛ አለመሆን የኢትዮጵያ ሰብአዊ መብት ኮሚሽን የህወሓት አንደኛው ቅርንጫፍ መስሪያ ቤት ላለመሆኑ ወይም ያ አይደለም ብሎ ከህወሓት ሰዎች በስተቀር ሌላ የሚሞግት ያለ አይመስለኝም። እሱ ላይ ብዙም ጊዜ የምናጠፋበት ሁኔታ የለም። ነገር ግን እንደው አንዳንድ ጊዜ የህወሓት ሰዎች ትንሽ ብልጠት የመጉደልም ነገር ይኖራል። እሳቸው የሰብአዊ መብት ሰብአዊ የሚለውን ነገር እንውሰድና የዛ ኮሚሽን ሰብሳቢ ከሆነ የሚጫወቱ ጨዋታ እንደው ትንሽ የተወሰኑ ሰዎች ለማታለል የሚያስችል እንደው ብቃቱም ያን የጎደላቸው ነው ይመስለኝ። ለምሳሌ ሁለት ክሊፖችን በተከታታይ ልንሰማ እንችላለን። ትጥቅ ትግል ጭምር ሁከት እንዲቀሰቅሱ ያስተባበሩት በሽብርተኝነት የተፈረጁት እንግዲህ ይሄ መንግስት ቃል ነው። እሳቸው የሰብአዊ መብት ኮሚሽን ናቸው። ልናዳምጠው እንችላለን። እንደውም አዳምጠን እንመልሳለን። በትጥቅ ጭምር የተደገፈ ሁከትና ብጥብጥ እንዲቀሰቀስ ያስተባበሩት በሽብርተኝነት የተፈረጁ እንደ ኦነግና ተባባሪዎቹ የፖለቲካ ድርጅቶች አመራርና አባላት በሰላማዊ መንገድ የፖለቲካ እንቅስቃሴ ለማካሄድ የተመዘገቡ ነገር ግን ከዚህ በተጸራሪ የቆሙ እንደ የኦሮሞ ፌዴራሊስት ኮንግረስ አመራርና አባላት በሕግ ሊጠየቁ ይገባል። ሲሳይ፣ እንግዲህ እንደተከታተልከው ትጥቅ ትግል ጭምር ሁከት የሚለውንም ቃል ከቃል ጀምረ
ድምዳሜ ሽብርተኝነት የሚለውንም እንደ ኦነግና ተባባሪዎች አመራርና አባላት ብቻ ሳይሆኑ በሰላማዊ መንገድ የተመዘገቡ ነገር ግን ከሰላማዊ ትግል በተጻራሪ የቆሙ እንደ ኦሮሞ ፌዴራሊስት ኮንግረስ አመራርና አባላት በሕግ ሊጠየቁ ይገባል ነው። እንግዲህ በዚህ ጉዳይ ላይ ታሰሩት ቀደም ሲል እንደተከስከው እና አቶ በቀለ ገርባ ናቸው ሌሎች የኦፌኮ አመራርም ናቸው እነሱም በቀጥታ በሕግ ሊጠየቁ ይገባል ብለው ደምድመዋል። እንደው ህዋት ይሄን ኮሚሽን ቢያንስ ማመዛዘን ለሚችሉ ለራሱ አባላት ገለልተኛ ናቸው ብሎ እንደው በተወሰነ ደረጃ እንዲጫወቱ ማድረግ ሲገባው ድፍን ባለ አካሄድ እሳቸውም ጭልጥ ብለው ገብተው የህዋት ሪፖርት እስኪመስል ድረስ ማቅረባቸው ከምን የመነጨ ነው? ወደ ኋላ ላይ በትግራይ ተወላጆች ላይ ያነሱትም እናመጣልና ለምን እንደዛ ፈለገው ኮሚሽኑን በተወሰነ ደረጃ 1% እንኳን የገለልተኝነት እንደው ቅብ እንኳን እንዲኖረው ለምን እንደያልተፈለገው መሳይ የሚገርም ነገር ነው ያነሳው። እንደው እኔም ሪፖርቱን ሳይ እንደው እንደ ጤነኛ ሰው ስታስብ በጣም ያናደደው ነገር እንደው እነዚህ ናቸው ወይ ሀገር የሚመሩት የሚለው ነገር ነው። ማንንም ጭንቅላት ውስጥ የሚመጣው ምክንያቱም የሆነ ቦታ ላይ ከሰው ንቃተ ህሊና ጋር የሚመጣጠን ነገር ለማድረግ ሁሉ የመሞከር አለብህ። ሰብአዊ መብት ኮሚሽን ተባልክ ልክ ህወሓት በሆነም በሰብአዊ መብት ጉዳይ ላይ ሲመጣ እኔ በነጻ ህሊና በገለልተኝነት ነገሮችን መከታተል መረምራለሁ የሚል ሰው አምሮ ስለጥርጣሬ ምክንያቱም ስንት ቀንና የውሃ ሰው አለ አቶ ኃይለ ማርያም ጠቅላይ ሚኒስትር ናቸው ብሎ የሚያስብ ሰው እኮ አለ ኢትዮጵያ ውስጥ። እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎችንም ግምት ውስጥ አስገብተ እነሱ እንኳን እንዲቀበሉ ትንሽ የተወሰነ ነገር ማድረግ አለብን። እና እኔ አንዳንዶቹ ተምረናል የሚሉትም እዛ እነሱ ጋር ብዙ ሲቆዩ አይኪዋቸው እየወረደ ነው ግራ ነው የሚገባኝ። ከምሬ ነው የምለው እንደው ማመዛዘን መመርመር ማገናዘብ ለሚችል ሰው ይሄ አንድ የፖሊስ ሪፖርት ወይ ደግሞ የሆነ አስፈጻሚ አካል መጥቶ የሚያደርገው ድንፋታ ነው ከነ እንቅስቃሴው ጭምር ነው እንትን ብለው። ስለዚህ ሪፖርቱ ላይ እኔ ማድረግ የሚገባቸውን ነገር ለማስመሰል ባለመሞከራቸው የሰለባዎቹ ተቆርቋሪዎች፣ ሰለባዎቹ ቤተሰቦች፣ የሰለባዎቹ ጉዳይ የሚያስጨንቀን ሰዎች ጥሩ ነገር ነው ያደረጉት። ምክንያቱም ብዥታ ነው ያጠሩት። ብዥታ ውስጥ ያሉ ጥቂት ሰዎችም ቢሆኑ እኔ በአጠቃላይ በዚህ በሰብአዊ መብት ሪፖርት አንደኛ የታሰሩት ሰዎች ላይ ምስክርነት ነው ያቀረበው ማስረጃ። ምክንያቱም ምንም ኢትዮጵያ ፍርድ ቤቶች ያው የአሜሪካ ስቴት ዲፓርትመንት እንዳለውም የፖለቲካ ወንጀል ችሎቶቹ በፖለቲካ የተቃኙ ናቸው። ያም ብቻ ሳይንስ አሁን አጣሪ ምክንያቱም እንዲህ አይነት ነገር ለመከላከል ሲባል ነው በፍርድ ቤት በተያዘ ጉዳይ ላይ ምርመራ አይካሄድም የተባለው። ሲሳይ ከዚህ የከፋውና በእኔም ሆነ በተለያዩ ሰዎች እይታ ይሄ የሰብአዊ መብት ኮሚሽን የሚባለው የህወሓት ሌላኛው መስሪያ ቤት መሆኑን በግልጽ ያሳየበት በትግራይ ተወላጆች ላይ ተለይቶ የተፈጸመ የሰብአዊ መብት ጥቃት አለ የሚል ነው። በተለይ በአማራው ክልል የተፈጸመ ነው የሚለው ዶክተር አዲሱ ገብረ እግዚአብሔር ይህን በተመለከተ የተናገሩትን እናዳምጥ። የትግራይ ብሔር ተወላጆችን ብቻ ለይቶ በሰው ህይወትና አካል ላይ ጉዳት ማድረስ፣ ንብረት የማውደም እና የመዝረፍ ተግባር ተፈጽመዋል። በዚህም 11,678 የሚሆኑ አባወራዎችና እማወራዎች በደረሰባቸው ብሔር ተኮር ጥቃት ከመኖሪያ አካባቢያቸው ተፈናቅለዋል። እንግዲህ ሲሳይ እንደተከታተለው የትግራይ ብሔር ተወላጆችን ብቻ ለይቶ በሰው ህይወት አካል ላይ ጉዳት ማድረስ፣ ንብረት ማውደም፣ መዝረፍ ተግባር ተፈጽሟል። በዚህም 11,878 የሚሆኑ የትግራይ አባወራዎችና እማወራዎች በደረሰባቸው ብሔር ተኮር ጥቃት ከመኖሪያ አካባቢያቸው ተፈናቅለዋል ብለዋል። እንግዲህ እኛ የጎንደሩ አመፅ ከተጀመረ አንስቶ እያንዳንዷን ከወረዳ እስከ ቀበሌ ገበሬ ማህበር መረጃዎችን እናገኛለን። የአማራ ብሔር ተወላጆች የአማራ ክልል የሚኖረው ኢትዮጵያዊ እንዲህ አይነቱን ነገር እንዴት እንደሚጸየፍ፣ እንዲህ አይነቱ ነገር እንዳይከሰት በስርዓቱ ተንኳሾች እንኳን የሚደረጉትን ነገሮች ሲከላከል የነበረ አንድም በነገራችን ለ11,878 ብቻ ነው በአማራ ክልል የሚኖረው የትግራይ ተወላጅ። ይህንንም እንድታሰላ ያደርጋል። መተማ ላይ የተፈጸመውን ማየት እንችላለን። የከሸፈውና ከደህንነት መስሪያ ቤት ለእኛም ለተለያዩ ሚዲያዎችም ሾልኮ የወጣው መረጃ ማስታወስ እንችላለን። መተማ ላይ የትግራይ ተወላጆች ቀድሞ ከመተማ ከተማ እንዲወጡና
ከዛ በኋላ ደግሞ ይሄ ነገር እንዲፈጸም የሆነ ጥቃት እንዲፈጸም የትግራይ ተወላጆች እንዲሸሹ ቀደም ተብሎ የተሰላው ሴራ እንደርሰንበታል። ያንንም በወቅቱ አጋልጠን ነበር። በዚህ ደረጃ ስርዓቱ ሆም ብሎ የትግራይ ተወላጆችን ድጋፍ ለማግኘት ያደረገውን የሰብአዊ መብት ኮሚሽኑ በመርመራ እንደደረሰበት አድርጎ ማቅረቡ በጣም አሳፋሪ ብቻ ሳይሆን ኮሚሽኑ በራሱ በኢትዮጵያ ማል መተማመን እንዳይፈጠር በኢትዮጵያ ማል የርስ በርስ ግጭት እንዲፈጠር ትልቅ ዱላን ያቀበለው በዚህ ሪፖርት ያንን ተከትሎ ነው። የትግራይ ክልል መንግስት ወገኖቼን ቀበላሎ ብሎ በዚህ አጋጣሚ የከበሩም ሰዎች አሉ ተፈናቃይ ተብለው ከሶማሌ ክልልም 10 ሚሊዮን ከየትኛው መጥቶ በአጋጣሚ እንደው ሳይደግስ አይጣላም እና መጨረሻ ላይ ገንዘብ የተረፋቸው ሀብት ያገኙም ሰዎች አሉ። ይህን አጋጣሚ ተጠቅመው ይህንን ወደ ሌላው መመንዘርም እንችላለን። በጉራ ፈርዳ በቤኒሻንጉል ያውሉ የአማራ ብሔረሰብ ተወላጅ ሲፈናቀል አንድም የመንግስት ሰው ወጥቶ በዚህ ደረጃ የሰብአዊ መብት ኮሚሽን ነበረ ሪፖርት ያቀረበበት ወይም ተጠቁ ብሎ ድጋፍ እንዲደረግላቸው በብሔራቸው መጠቃታቸውን የገለጸበት ሁኔታ የለም። ዛሬ የትግራይ ተወላጆች ለዛውም በሀሰት ትክክልም ባልሆነ ባልተረጋገጠ የሆነ በሴራ በተጎነጎነ መልኩ የቀረበን እንደ ሪፖርት በምርመራ ደረስኩበት ብሎ በምክር ቤቱ ማቅረቡ ለእኔ ከምንም በላይ የሰብአዊ መብት ኮሚሽን ከውሃት ያልተናነሰ ወንጀል እየሰራ ያለ ተቋም ነው የሚል ድምዳሜ ላይ ነው የደረስኩት። መሳይ እንዳልከው እንግዲህ ምናልባት ራሱ ሰብአዊ መብት ኮሚሽኑ ዋናዎቹ ዋናው አቶ አዲሱ አሉ፣ ዶክተር አዲሱ፣ ከዛም ባሻገር ሌላው መሪ ተዋና የሚባሉት አቶ አባዲ ብራኑ አባዲ የሚባሉ የህወሓትን ትግል ታሪክ አጋዚ ኦፕሬሽንን የጻፉ ወይ ደግሞ ፊልም የደረሱ ሰው ናቸው። ህወሓት ታጋይ ናቸው። አንደኛ እነዚህ ናቸው እንግዲህ እዚህ ሂደት ውስጥ ዋና ተዋና የሚባሉት ሰዎች የህወሓት አባላት ናቸው። እኔ እንዲህ አይነት ነገር ሲፈጠር ያኔ በአማራ ክልል ከሆነው ሁኔታ ጋር ተያይዞ የአማራ ክልል ባለስልጣናት በተለይም የክልሉ ህዝብ ግንኙነት ኃላፊ በትግራይ ተወላጆች ላይ የተጠነጣጠረ ነገር የለም፣ በዚህ ንብረት መውደመን በተመለከተ በሰጡት መረጃም እንደውም ከትግሬዎቹ ይልቅ የአማሮቹ ንብረት የበለጠ ተጎድቷል የሚል በቁጥር አስደግፈው ቮይስ ኦፍ አሜሪካ ላይም ተናግረዋል። ከዛ በኋላ የምንተን ብለዋል። እነዛ የጠቁ ሰዎች እነማን ናቸው የሚለው ነገር ሲኬድ አማራነቱ በትግሬነቱ አይደለም፣ ለስርዓቱ ጋር ባላቸው ቅርበት ሰዎቹ የጥቃት ኢላማ ሆነዋል ነው። መሳይ ቀደም ሲል እንዳልከው በትግሬነት መጠቃት ቢሆን ኖሮ ጎንደር ውስጥ ያሉ 11 ሺህ አማሮች ብቻ አይደሉ፣ ትግሬዎች ብቻ አይደሉ። ይሄ ሲባረሩ ነው ወይ ወጡት? እንዲህ እንዲያን እያልን ብዙ ነገሮች ልናነሳ እንችላለን። ከህወሓት ጋር ወይ ደግሞ ከመንግስት ጋር ቅርበት አላቸው የሚሏቸውን በተለያየ መንገድ ከስርዓቱ ጋር ግንኙነት ያሏቸው የሚሏቸውን በብአዴንም በኩል ሆኑን በህወሓት በኩል ያሉ ሰዎችን ተቋማትና ግለሰቦች ላይ ጉዳት መድረሱ እርግጥ ነው። ግን የትግሬነትን መሰረት አድርጎ ብሄር ኖሮ እዛ ከተማ ያሉ በርካታ የትግራይ ተወላጆች ናቸው። ይህን እያለን ብዙ ነገር ልናነሳ እንችላለን። ከምንም በላይ ቢሆን እንኳን ኃላፊነት አለብ። ይህን ነገር አደባባይ ማውጣት ሌላ ነገር ነው የሚፈጥረው። በሰዎች በትግሬነታቸው ተጠቁ ባልክ ቁጥር የሚፈጥረው ነገር በጣም አደገኛ ነው። ይህንንም ዝም ብለ አሁን አንዳንድ ብሔረሰቦች ላይ የተነጣጠረ ነገር ነበር ብለ በደምሳሳ ወይ ደግሞ በደፈነው ማለፍ የሚቻልበትም ሁኔታ ነበር። አሁን ህወሓት አካባቢ ያው በተለያየ መንገድ ችግር አለ። ችግሩን ደግሞ መሰረቱ ለን ማጥበቅ አለበት። የመሰረቱ ኢትዮጵያ ውስጥ የሚፈጠረው ነገር አንተን ያጠፋሃል። ስለዚህ በዚህም በዚያም ብለ ከእኛ ጎን ቁም የሚለውን ነገር ምናልባት አጠንክሮ ለመያዝ ከዛም አንጻር ተሰልቶ ሊሆን ይችላል። ግን በአንድ በኩል ህዝቡ ላይ በማንነት ላይ የተነጣጠረ መሆኑን እዛ ያሉትም ሰዎች አላረጋገጡም። በሌላም በኩል ደግሞ ሰለባዎቹ ከሁሉም ወገን መሆናቸውን ሰለባም ሲሆኑ ከፓርቲው ወይ ደግሞ ከገዢ ቡድን ጋር ባላቸው ቅርበት መሆኑን ያንም የነበሩ ሰዎች ስለተናገሩ ከምንም በላይ ደግሞ ቢሆን እንኳን መንግስት ሰዎች ይህን አደባባይ ወጥቶ መናገራቸው እናውርም ነው ብዬ ነው ማምነው። ሲሳይ፣ እንደው የኢትዮጵያ ሰብአዊ መብት ኮሚሽንን እንደው አንዲት ነገር ብዬ ወደ መጨረሻውና ድምፃዊ ቴድሮስ ካሳሁን ወደ ተመለከተው አጭር አስተያየት ዝግጅታችን እናልፋለን። የኢትዮጵያ ሰብአዊ መብት ኮሚሽን እኔ የትም ሄደ አይደለም። ለምን መሀል አዲስ አበባ በማዕከላዊ የግዞት እስር ቤት ኢትዮጵያውያን
በቀን በድግድግ ጨለማ ውስጥ የሚሰቃዩ ኢትዮጵያውያንን ድምፅ ለምን አይሰማም? ሩቅ አይደለም፣ ማለት አዲስ አበባ ነው። እዛ የሚፈጸመው ስቃይ ማስቆም እንኳን ባይችል ትንሽ እንኳን መተንፈስ እንዴት ተሳነው? ሩቅ መሄድም አያስፈልግም። ሰብአዊ መብት ኮሚሽን ቢሮ ቅርብ ነው ለማዕከላዊ ግዞት። እዛ ኢትዮጵያውያን ስጋቸው እየተተለተለ ነው። ኢትዮጵያውያን እዛ እንዳይውሉ እየተደረገ ነው። በፊቶቹ ዘርዝረን የምንጨርሰው አይደለም። በቅርብ ሀብታሙ አያሌው የተናገረውም ከበቂ በላይ ነው። አሁን ሰሞኑ እንደሰማ ነው ከጎንደር የተወሰዱት አንጋው ተገኝ ከጆሮአቸው ደም እየወጣ መስማት አይችሉም። አይናቸው እየተጋረደባቸው ነው። በአማራ ተወላጅነታቸው ነው ይሄ እየተፈጸመ ያለው። ይሄ የግፍ ድርጊት ኢትዮጵያውያን ሰቆቃ የሚፈጸምባቸውን ትልቁን የሰቆቃ ቦታ መጎብኘት ለምን ተሳነው? የሰብአዊ መብት ኮሚሽን እንደው ገለልተኝነቱን ምኑ ለማሳየት በተወሰነ ደረጃ መተንፈስ እንኳን ይችል ነበረ። እነዚህ ቦታዎች እየተደረጉ ያሉትን ኢትዮጵያውያን እዚህ የሚፈጸምባቸው በአንድ ሀገር ውስጥ በሚኖሩ ተመሳሳይ ባህል ቋንቋ በሚጋሩ ሰዎች ነገር ግን የዘር መስመር በለዩ ነው። ለምሳሌ የትግራይ ተወላጆች የትግርኛ ቋንቋ በሚናገሩ ሰዎች የሚፈጸም ሰቆቃ መሆኑን የተለያዩ ግፉ የተፈጸመባቸው ሰዎች እየወጡ ገልጸዋል። እና ይህንን መግለጽ ያልቻለ ይህንን ሪፖርት ማድረግ ያልቻለ የሰብአዊ መብት ኮሚሽን ስለሌላው ነገር ቢናገር ለእኔ ብዙም የፈለገውን ነገር ቢናገር ተመጣጣኝ አይደለም። በኦሮሚያም በአማራም ቢል እዛ ፍንጫው ስር ያለውን ነገር መመርመር ከተሳነው ለእኔ የሰብአዊ መብት ኮሚሽን ነው ብዬ ልቀበል ይቸግረኛል። የምትለው ከሌለ ወደ ቴዲ ጉዳይ እናልፋለን። እስቲ ወደ ድምፃዊ ቴድሮስ ካሳሁን አዲስ ሙዚቃ በዚህ እንሰናበታለን። ተመልካቾቻችንን ቴዲ አፍሮ ቅዳሜ ባለፈው ቅዳሜ የአልበሙ መጠሪያ የሆነውን ኢትዮጵያ የተሰኘውን አንድ ዜማ ለአድማጮቹ አድርሷል። ምናልባት ይህን ዝግጅት በሚቀርብበት ሰዓት ሙሉ አልበሙ ወጥቶ ሊሆን ይችላል። እንግዲህ ቀደም ብሎ የተቀረጸ ፕሮግራም መሆኑን በዚህ አጋጣሚ አድማጮቻችንን ተመልካቾቻችንን ልንገልጽ እንፈልጋለን። እንግዲህ ይሄ ኢትዮጵያ የተሰኘው አልበም ከወጣ በኋላ አንድ ሙዚቃ ከወጣ በኋላ እኔ በኢትዮጵያ ሙዚቃ ታሪክ ውስጥ በተለያየ ጊዜ ሙዚቃ በዚህ ደረጃ መነጋገሪያ ሲሆን ምናልባት ልታርመኝ ትችላለህ ሲሳይ፣ አይቻል አቅም በድጋፍም ይሁን በተቃውሞ በዚህ ደረጃ አንድ ሙዚቃ ኢትዮጵያውያንን ሲያነጋግር አይቼም አላቅም ሰምቼም አላቅም። ለማንኛውም ሙዚቃው ወጥቷል። የነቀፉትም አሉ የደገፉትም አሉ። በተለየ ስሜት ሙዚቃው ላይ አስተያየት እየተሰጠን ያለው እንዴት አገኘው አንተ በግል? ቴዲ እንግዲያው ምንም በአይን የሚታይ ነገር ነው። ተጽዕኖ ፈጣሪ ነው። በኢትዮጵያ ውስጥ ምንም ጥያቄ የለውም። እንግዲህ ዘፍኖም ሳይሆን ፖስተር ለጥፎም ማነጋገር ችሏል። ያው የተሰሜነትን የተጽዕኖ ፈጣሪነትን ምልክት ነው። ስለዚህ ህይወት ያለው ተጽዕኖ መፍጠር የሚችል ሰው ማወዛገቡ ማነጋገሩ የሚጠበቅ ነው። በተለይ እኔ ኢትዮጵያ የሚለው ሙዚቃ በዚህ ሰዓት በዚህ ጊዜ መውጣት ምናልባትም በተለያየ መንገድ ይሄ ወደዚህ ወደ የአካባቢ የሚደረገው መሳሳብን በእንደሱ አይነት ተጽዕኖ ፈጣሪ ሰው ለመሻገርም ያስቻለ ምናልባትም ብዙ ሰዎችንም ያነቃቃ ነው። በተለያየ መንገድ እንግዲህ እኔ የተቃውሞቹ በተለያየ መንገድ አይገባኝም። እኔ ምንም ፍቅር ነው የተሰበከበት፣ ኢትዮጵያዊነት ነው የተወደሰበት። ከዛ ውጭ ምክንያቱም ማንም ሰው ፍጹም የለም፣ ስህተት ሊኖር ይችላል። እኔ ስህተቱም እንደሆነም አይገባኝም። የሚሉትንም ነገር እውነት ለመናገር በዝርዝር አልሄድኩበትም። እንዳንድ ኢትዮጵያዊ ግን ያው ዘመን የሚፈጥራቸው ሰዎች አሉ። ዘመን የፈጠረው ሰው ነው። በዚህ ዘመን በኢትዮጵያ ውስጥ ያን ያህል በሙዚቃ ዓለም እሱን ያህል ተጽዕኖ ፈጣሪ ሰው ያለ አይመስለኝም። ምናልባት ሳስቼ ሊሆን ይችላል። ይሄ በግልጽ የሚታይ ነገር ነው። ምኞቴ እንደዚህ አይነት ሰዎች አቅም ያላቸው ተጽዕኖ ፈጣሪ ደግሞም ተጽዕኖ ፈጣሪ ብቻ ሳይሆን ኢትዮጵያን በተገቢ የተገነዘቡ ስለ ኢትዮጵያም የሚጨነቁ ፍቅርን የሚሰብኩ ሰዎች ነገም ከነገ ትውልድም እንደዚህ አይነት ሰዎች እንዲመጡ መመኘት ነው። ቴዲ በኢትዮጵያ ሙዚቃ ውስጥ ያው የተወሰነ ሰው ውስጥ የነበረውን ህመም በተወሰነ ደረጃ ከዓመት በዓል ጋር ተያይዞም ለክርስቲያኖቹ እንደ ፈውስም የታየ ነገር ነው እና እንግዲህ ብዙ ሰው ሙዚቃውን እየጠበቀ ነው። ሲሳይ በዚች ኢትዮጵያ በተሰኞቹ ቴዲ ብዙ ነገር ሰርቷል። ወቅት እየጠበቀ ይዝፈንም የተለያዩ ስራዎችን የሚያቀርብ በሚሊዮን የሚቆጠር ተከታይ ያፈራ ነው።
ተከታዮቹ በእድሜ ወጣቶችንም ጎልማሶችንም አዛውንቶችንም ከሁሉም ጎራ የሚመደብ ነው የእሱ ተከታዮች። እኔ ይሄ ኢትዮጵያ የሚለው ሙዚቃ እንግዲህ ሙዚቃ ባለሙያ ያለው ግጥሙንም ዜማውንም እየተነተኑ እንዲህ ነው እዚህ ጋር ቁጥሩ እንደዚህ ዜማው እዚህ ጋር አልተመጣጠነም በሚል ማብራሪያ ሊሰጡ የሚችሉ ባለሙያዎች ሊኖሩ ይችላሉ። እኔ ግን በግሌ ሙዚቃ ለእኔ ስሜት ነው። ሙዚቃ ስሜቴን ከገለጸልኝ በወቅቱ ያለውን የኔን ቁስል ህመም ወክሎ በዜማ ካቀረበልኝ ለእኔ ልወደው የራሴ መብትን ያለኝና በዚህ ደረጃ ነው ሙዚቃውን የምመለከተው። ብዙዎችም የሙዚቃ አድማጮች ይሄ ስሜት እንዳላቸው እገምታለሁ። እና ይሄ ኢትዮጵያ የተሰኘው ዜማ ለእኔ በተለይም ደግሞ በዚህን ወቅት ኢትዮጵያ እንደ ሀገር እንድትቀጥል የምንፈልግ ኢትዮጵያዊነታችን ከምንም በላይ ከማንም ማንነት ጋር ሊወዳደር የማይችል መሆኑን ለምንቀበልና ለምናምን ኢትዮጵያውያን በእውነት ትልቅ የተስፋ ስንቅ የሰጠን ሙዚቃ ነው። ዜማው ምንም ይሁን ምን እንደውም አርቲስት ተስፋዬ ሲማን አነጋግሬው ነበረ። ትንሽ ግጥሙ ጠንካራ ነው፣ ዜማው ላይ ግን አልተጨነቀበትም የሚል ትችት ይቀርብበታል ብዬ ስለው የሰጠኝ መልስ ምናልባት ተስፋዬ ሲናገረው በተወሰነ ደረጃ ለእኔ ስሜት ሰጥቶኛል። ቴዲ አቅቶት አይደለም፣ በጣም የረቀቀ ዜማ መስራትም ብቃት እንዳለው በተለያየ መልኩ አስመስክሯል። ነገር ግን ይሄ እንደ ህዝብ መዝሙር ሰው በቀላሉ ይዞት ህፃን አዋቂው የእሱን ልጆች በምሳሌ ጠቅሷል። እንግሊዝኛ ነው የሚናገሩት እዚህ ባርማዶ። ነገር ግን ዜማው በቀላሉ የሚያዝ በመሆኑ አብረው ሲዘፍኑት ነበረ። በቀላሉ እንዲያዝ ጭንቅላታችን የለመደው ስሜታችን የለመደው ዜማ አለ። እንግዳ ሲመጣ እስክንለምደው ድረስ ጊዜ ሊፈጅ ይችላል። ነገር ግን ይሄ የምናውቀው ዜማ ከሆነም ትክክል ነው እያለ አይደለም፣ ግን አቅቶት አይደለም። ቶሎ ይዘነው አብረን እንድንዘፍን እንደ መዝሙር እንደ ኢትዮጵያ ህዝብ መዝሙር እንድንወስደው በቀላሉ ያቀረበልን ስራ ነው ብዬ ነው ማምኖ ብሏል። በተወሰነ ደረጃ እኔም ይህን ስሜት እጋረዋለሁ። ና ኢትዮጵያ የሚለው ሙዚቃ በግጥም ደረጃ በእውነቱ ኢትዮጵያን ከፍ ያደረገ በጥሩ ቋንቋ የተገለጸ በማይከብድ ውስብስብ ባልሆነ መልኩ በቀላል አማርኛ ነገር ግን ትልቅ መልእክት በሚያስተላልፍ መልኩ የተገለጸ በመሆኑ ለእኔ በጣም ልዩ ስራ ነው። ወቅቱን ገልጿል፣ ስሜቴን ገልጿል ብዬ ነው በግሌም። ያው እንግዲህ ሙዚቃው ከተለቀቀ በኋላ በተለይ በዚህ በዩቲዩብ ዝም ብዬ ቁጥር ለማየት ሞክሬ ነበር እና በአራት በአምስት ቀን ውስጥ ከአንድ ሚሊዮን በላይ ነው ማለት እንግዲህ። ይሄ ራሱ በቴዲ አፍሮ አካውንት ውስጥ የተቀመጠ ቪዲዮ ነው ወዲያው እንትን ያለው፣ ግን ሰዎች በየራሳቸው አካውንት እያስገቡት ሄዷል። ምክንያቱም ሁሉም ሰው ቀጥታ ከእሱ አካውንት ማየት የሚችል ኖሮ ምን ያህል ሰው እንደሚመለከተው እንደሚችል በራሱ አካውንት ላይ ከ 4300 ሐሙስ ዕለት ስመለከት ወደ 4327 አካባቢ ኮሜንት ነበር ወይ ደግሞ አስተያየት የሰጡ ሰዎች ነበሩ። እንግዲህ አንድ ቪዲዮ በኋላ ደግሞ ተታርሞ የወጣ ሌላ ቪዲዮ አለ። እሱ ብቻውን እንደገና ወደ 246000 አካባቢ ተመልካች ነበረው። ኮሜንቱ ከ2400 ምናምን በላይ ሄዷል። ይሄ እንግዲህ እኔ በጊዜ በግጥም በምናምን ችሎታው መቼም እኔ በተለያየ መንገድ ዝም ብሎ ዘፈን እንሰማለን። ያው የግጥሙን ጥልቀት በተለያየ መንገድ አይተናል። እንደውም አንዳንዴ ቴዲ ሲዘፍን እንደውም አስታውሳለሁ 97 ያስተሰር ያል ከወጣ በኋላ በአጋጣሚ የሆነ ቤት ወርደን ቮይስ ኦፍ አሜሪካ ላይ ቀርቦ ነበር እና አዲሱና አሉላ ይመስሉኛል ይህንን ሙዚቃ በዚህ መጠን ሰርተ ሁለተኛው ከዚህ በኋላ የምታወጣው ካሴት አያስፈራህም ወይ ምናምን የሚል ነገር ነው። ምክንያቱም በጣም በጣም የገዘፈ እንትን ነው ከዛ በኋላ ምክንያቱም እዛ ደረጃ ደርሰው ከዛ በኋላ የሚወጣው ነገር ማንም ሰው ያሳስበዋል፣ በተለይ ባለቤቱ ደግሞ የበለጠ ያሳስበዋል። እና አያሳስበኝም የሚል ስጦታ ነው ከላይ መጣ ነው የሚል ነገር አለ። እና ስለዚህ በዛ ደረጃ የሚያምን ሰው ተጨንቆም የሚሰራ ሰው ስለሆነ ስራውን የበለጠ እያጎለበተ እንደሚሄድ ምልክቶችም ሰጥቷል። እንግዲህ ሙዚቃው ሲወጣ የበለጠ ሙዚቃ አድማጮችና ሀያሲያን ደግሞ የሚሉትን እንሰማለን ማለት ነው። ሲሳይ፣ በዚሁ ሙዚቃ ነው የዕለቱን ዝግጅታችን የምናበቃው። ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ መልካም የዳግመ ትንሣኤ በዓል እንመኝላችኋለን። ሲሳይ ጌናና መሳይ መኮንን ነበርን። ጤና ይስጥልን።